سلام تيناستلين يه يهلينا فرد يتسنيو برنامجنا نو በዛሬው የህሊና ፍርድ ፕሮግራማችን ድሬዳዋና መዋቅራይ ችግሮቿ በሚል ርዕስ እንወያያለን። አድማጭ ተመልካቾቻችን በሳተላይት በመኖሪያ ቤታችሁ በዩቲዩብ በፌስቡክ በኢሳት ዩቲዩብ ድረገጽም መከታተል ትችላላችሁ። ከዛ በኋላ በቤተሰብ በጓደኛ በስራ ቦታ እንድትወያዩ በማሰብ የተዘጋጀ ፕሮግራም ነው የህሊና ፍርድ። በዛሬው ለት እንደተከስኩት የድሬዳዋና መዋቅራይ ችግሮቿ በሚል ርዕስ ነው የምንወያየው። ሰዓት የዘገየነው ዛሬ በኢትዮጵያ ተላልቅ ኩነቶች ነበሩ። በአለም አቀፍ ደረጃም ኩነት ነበረ። በኢትዮጵያ የፕሬዝዳንት ኢሳያስ አቀባበል ሰፊውን የኢትዮጵያ ህዝብ ቀልብ የሳበ ነበር። በአለም ደረጃም ደግሞ የዓለም እግር ኳስ ጨዋታ በመኖሩ የዓለም ህዝብ ትኩረቱ ወደዛ የነበረበት ነው። ስለዚህ ሰዓታችንም አንዱ የዘገየው በዛ ምክንያት መሆኑን መጥቀስ ፈልጋለሁ። በዛሬው የድሬዳዋና መዋቅራይ ችግሮቿ በሚለው ፕሮግራም የድሬዳዋ ተወላጆች የሆኑ ፍትህ ለድሬዳዋ በሚል ርዕስ እየተደረገ ያለ ዘመቻ አለ። የዘመቻው አስተባባሪዎች ዶክተር ሰለሞን ረታ እና እንዲሁም ወጣት ሙልጌታ ብሩ አጠገቤ ይገኛሉ፣ በስካይፕ ይገኛሉ። ይቅርታ ራሳቸውን ያስተዋውቁና ወደ ዝርዝር ውይይቶቹ እንሄዳለን። መጀመሪያ ከዶክተር ሰለሞን ረታል ጀምርና ራስህን አስተዋውቅ ዶክተር ሰለሞን። ሰላም ኤርሚያስ፣ እንደነህ? ሰለሞን ረታ እባላለሁ። ያው ድሬዳዋ ተወላጅ ነኝ እና በዚህ እንቅስቃሴ ውስጥ እንግዲህ ድሬዳዋን በተመለከተ ማድረግ ምን ይችላልና ማድረግ እየተሳተፍኩ ነው ያለሁት። ወጣት ሙልጌታ። ኤርሚያስ አመሰግናለሁ። ሙልጌታ ማለትለው በተከስከው ፍትህ ለድሬዳዋ የሚለው የማህበራዊ ድረገጽ እንቅስቃሴ ላይ እሳተፋለሁ። ያው በተለያዩ ማህበራዊ ድረገጾች የድሬዳዋን ጉዳይ የሚመለከቱ ነገሮችን ያው የድሬዳዋ ተወላጅ ያለው። ድምፅ ትንሽ አይሰማም ሙልጌታ? ሙልጌታ እባላለሁ። ተወልጄ ያደኩት ያው ድሬዳዋ ነው። ድሬዳዋ ላይ ስራ ሰርቻለሁ በተለያዩ ማዕከሎች። በዚህ የድሬዳዋ ፍትህ ለድሬዳዋ በሚለው እንቅስቃሴ ውስጥ በተለያዩ የማህበራዊ ድረገጾች ላይ እሳተፋለሁ። በጣም ጥሩ። ያው በኋላ ላይ እንዴት ከሙልጌታም ጋር እንተዋወቅ እያነሳን እንነጋገራለን። መጀመሪያ እስቲ የዚህ ፍትህ ለድሬዳዋ የሚለው ራሱ መሪ ርዕሱን መርጣችሁ ለምንድን ነው ወደዚህ ነገር የተገባው? ምን የተለየ ነገር ስላለ ነው በዚህ በድሬዳዋ አካባቢ ያለውን ሚል ጥቅል ነገር እናንሳና ወደ ዝርዝሩ እንገባለን። ምን የተለየ ነገር ስላለ ነው ፍትህ ለድሬዳዋ ብላችሁ የገባችሁት ዶክተር ሰለሞን? አዎ፣ እንግዲህ ከዛሬ 12 አመት በፊት ነው እንግዲህ ድሬዳዋ ላይ የተደረገ ነገር አለ። ያ ምንድነው? ድሬዳዋ እንደምታውቀው በፍቅርና በመከባበር በመቻቻል የሚኖርባት ከተማ ነች። ነገር ግን ባለፉት 12 አመታት ህዝቡን በመከፋፈል 40-40-20 የሚሉት ፖሊሲን ህዝቡን 40% ለኦሮሞ ብሔረሰብ፣ 40% ለሶማሌ ማህበረሰብ እንዲሁም 20% ለሌላው በሚል ጠቅላላ የኢትዮጵያ ህዝብ በሚኖርባት ድሬዳዋ ከተማ ላይ ይህንን መከፋፈል በመፍጠራቸው የድሬዳዋ ተወላጅ የሆኑ ልጆች፣ ወጣቶች በዚህ ኢንቫይሮንመንት ተጠቃሚ መሆን ስላልቻሉ ይህንን ነገር ለማስተካከል ድሬዳዋ ካሉ ወጣቶች ጋር በመተባበር የጀመርነው እንቅስቃሴ ነው። የዚህ ምንድን ነው 40-20-20 በምን በምን ጉዳዮች ላይ ነው እንደዛ የሆነው? ልቀጥል ወይ ሙልጌታ? አዎ ቀጥል ዶክተር ሰለሞን። አዎ፣ በማንኛውም ለምሳሌ ስራ ለማግኘት ብትፈልግ
አርባ በሀያ በሚለው መስፈርት ነው ቅድሚያ የሚሰጡት። ቢዝነስ ልክፈት ብትል ኤኒቲንግ ድሬዳዋ ከተማ ላይ ለማድረግ የምትፈልጋቸው ነገሮች ሁሉ በዚህ አይነት መስፈርት ላይ የተካተቱ ናቸው። አሁን እንዲያውም በቅርቡ አንድ የቢዝነስ ማዕከል ሊከፈት ብሎ ያንን ማዕከልም በዚሁ አይነት መንገድ ሊያደርጉ ሞክረው ባደረግነው የሶሻል ሚዲያ ዘመቻ ለአሁን ሊያቆሙት ችለዋል፣ ይህንን ነገር ላለማድረግ ማለት ነው። እና ይሄ በሁሉም አይነት አንጻር ነው። እና እዛ ድሬዳዋ ላይ ተወልደው ያደጉ ከሁለቱ ማህበረሰቦች ውጭ የሆኑ ሰዎች ተጠቃሚ መሆን አልቻሉም። በመሆኑም ለስደትና ለተለያዩ ነገሮች ተዳርገዋል። ሙልጌታ፣ የምትጨምረው ነገር አለ? ምንድን ነው ለዚህ ለፍትህ ለድሬዳዋ የሚለው ያነሳሳችሁ? ድምፅህን ከፍ አድርግ። እዚህ የፌስቡክ ተከታታዮችም ድምፅ ከፍ አድርግ እያሉ ነው። ኦኬ፣ እንግዲህ የዚህ የፍትህ ለድሬዳዋ የሚለው እንቅስቃሴ አጀማመር ከእንግዲህ ድሬዳዋ እንደሚታወቀው ከ1996 በኢትዮጵያ አቆጣጠር ጀምሮ በራሷ ቻርተር መተዳደር ጀምራለች። እንግዲህ በቻርተሩ ላይ የቻርተሩ ዓላማ ተጽፎ የተቀመጡ ነገሮች አሉ። ከቻርተሩ ዓላማዎች አንዱ የድሬዳዋ ነዋሪዎች ነው የሚለው። በነገራችን ላይ በቻርተሩ ላይ ብሔር የሚል ነገር የለም። የድሬዳዋ ነዋሪ ነው የሚለው። የድሬዳዋ ነዋሪዎች ያለምንም አድሎ በመንግስታዊ አገልግሎቶች ላይ ያለምንም አድሎ በእኩልነት በፍትሐዊነት መተዳደር እንዲችሉ ቻርተሩ አስፈላጊ ነው የሚል ነገር ተቀምጧል። በዚህ መሰረት እንግዲህ ለተወሰነ ጊዜ ያህል በዚህ ቻፕተር ከተካሄደ በኋላ በ2000 ዓ.ም 1999 መጨረሻ አካባቢ የ40/40/20 ፕሪንሲፕል መጣ። ይሄ 40/40/20 የሚባለው ነገር ምንድን ነው? እንግዲህ በቻርተሩ ላይ የተቀመጠ ነገር ወይም በአጠቃላይ በህገ መንግስቱ በሌሎች አዋጆች የተቀመጠው ነገር ድሬዳዋ የፌዴራል ከተማ ነች። ሁለተኛ የፌዴራል ከተማ ተደርጋ ነው የምትታወቀው። ይሄ በተለያዩ ሚዲያዎች በተለያዩ የመንግስት ኦፊሻል ሪፖርቶች ሁሉ የሚቀርብ እውነታ ነው። ቻርተሩን በዛ መልኩ ነው የሚያስቀምጣት። ነገር ግን ከቅድም በገለጽኩት ከ1999 በኋላ ይሄን የቻርተር መብት በሚጥስ መልኩ ድሬዳዋ ውስጥ 40% በየትኛውም አይነት መዋቅር ማለት ነው፣ በፖለቲካ እንቅስቃሴ ለምሳሌ እንቅስቃሴ ስንል በምክር ቤት ውስጥ የሚኖረው የምክር ቤት አባላት ቁጥር 40% የሶማሌ ተወላጅ መሆን አለበት፣ 40% የኦሮሞ ተወላጅ መሆን አለበት፣ 20% ደግሞ ለሌሎቹ ማለት በውስጡ በርካታ ድሬዳዋ ውስጥ የሚኖሩ በርካታ ብሔሮች አሉ። አረቢ አለ፣ አማራ አለ፣ ትግሬ አለ፣ ሀዲያ አለ፣ ጉራጌ አለ። እነዚህን ሁሉ በሚያጠቃልል መልኩ 20% ለሌሎች ተብሎ የተቀመጠበት ሁኔታ አለ። በዚህ ፖለቲካው ላይ ብቻ የሚያበቃ ነገር ሳይሆን ያው ከፖለቲካ ከምክር ቤቱ መዋቅር ጀምረህ ወደ ስልጣኑ ጋር ስትመጣም እንደዚ አይነት ነገሮች ናቸው ያሉት። ከዛ ባለፈና እጅግ በጣም አስከፊ የሆነው ነገር ምንድን ነው? የድሬዳዋ ላይ የመንግስት ሲቪል ሰርቪስ ውስጥ የመንግስት መስሪያ ቤት ለመቀጠር ጭምር 40/40/20 አፕላይ መደረግ ተጀምሯል። በዚህ የተነሳ በድሬዳዋ ውስጥ ተወልደው አድገው ተምረው ዲግሪ እና ከዛ በላይ ያላቸው ወጣቶች በድሬዳዋ ላይ የመቀጠር መብታቸው በዚህ ምክንያት ተገድቧል። የስራ እድሉ ለምሳሌ 10 የስራ እድል ክፍት የስራ ቦታ ቢኖር እና ተወዳዳሪዎች እዛ ውስጥ ቢወዳደሩ ያለምንም ውድድር ክራይቴሪያ ማለት ነው፣ መጀመሪያ ከ10ሩ ውስጥ 4ቱ ለሶማሌ ተወላጅ ብቻ ሪዘርቭ ይደረጋል፣ 4ቱ ደግሞ ለኦሮሞ ተወላጅ ሪዘርቭ ይደረጋል። ደን ሁለቱ ላይ ነው ሌሎቹ ሊሳተፉ የሚችሉት ማለት ነው። በዚህ ምክንያት በየትኛውም አይነት መዋቅር ውስጥ መሳተፋቸዋል። ይሄ በህገ መንግስቱ ማንኛውም ዜጋ በፖለቲካው የመሳተፍ መብቱን፣ በኢኮኖሚው ላይ የመሳተፍ መብቱን፣ በተለያዩ ማህበራዊ ጉዳዮች ላይም እንደዛው የመሳተፍ መብቱን አጠቃላይ የሚገድብ ነገር ነው። ስለዚህ የተወላጆቿ የነዋሪዎቿ ፍትህ በዚህ መልኩ ተጓድሏል።
እኩልነት የሚባለው ነገር በዚህ መልኩ ህጋዊ ባልሆነ መልኩ ማለት ነው ከቻርተር ውጭ በሆነ መልኩ ተጥሷል። ይሄን መሰረት ተደርጎ ነው ይሄ በጣም እየሰፋ ሲመጣ እያደገ ሲመጣ ሰው በአጠቃላይ ድሬዳዋስ መኖር የሚችልበት እድል እጅግ በጣም እየጠበበ በሚመጣበት ሰዓት እንቅስቃሴው ተጀመረ እና 40-40-20 ይቁም የሚል እንቅስቃሴ ነው የተጀመረው። ከዛም ፍትህ ለድሬዳዋ በሚል በሰፊው ዘመቻ ተካሂዶበታል እና የመነሻው የዚህ እንቅስቃሴ መነሻ ይሄን የሚመስል ነው። በነገራችን ላይ በዚህ 40-40-20 ህጻናት ጭምር ለምሳሌ የህጻናት ፓርላማ አለ ኢትዮጵያ ውስጥ እንደምታውቁት የህጻናት ፓርላማ ጭምር በ40-40-20 መዋቅር የተዋቀረ ነው ድሬዳዋ ላይ። ይሄ እንግዲህ በህጻናት ውስጥ እንኳን መለያየት በህጻናት ውስጥ የፍትሃዊነትን ሁሉ የሚያስተምር በጣም ትውልድ ሁሉ የሚጎዳ ነገር ነው። ይሄ ነው ጥያቄው። የእኛ ጥያቄ ፍትህ ለሁሉም ነው። ድሬዳዋ ማጠቃለያ ይሁን ነው። አሁን 40-40 ስለሆነ ቁጥር ተቀያይሮ የሆነ ቁጥር ለከሌ ለከሌ ሳይሆን አጠቃላይ ይሄ የቁጥር ፖለቲካ መቆም መቻል አለበት። ይሄ ቁጥር ፖለቲካ ቆሞ ድሬዳዋና ነዋሪዎቿ በቻርተሩ በተቀመጠው መሰረት በእኩልነትና በፍትሃዊነት የሚተዳደሩበት አገልግሎት የሚያገኙበት እድል መምጣት አለበት፣ መመቻቸት አለበት የሚል አመሰግናለሁ ሙልጌታ። በኋላ በዝርዝር እናየዋለን። እኔ በሁለት ከፍለን ብናየው የሚል ሀሳብ ነው ያለኝ። የድሬዳዋን የታሪክ ምዕራፍ በሁለት ከፍለን እናየውና አንዱ ከ1983 በፊት የነበረው አንድ ምዕራፍ አድርገን እንውሰደው። ከ83 ወደዚህ ላለፉት 27 ዓመታት ደግሞ ሁለተኛ ምዕራፍ አድርገን ከፍለነው የተሻለ ስዕል ይሰጣል ብዬ ስለማስብ ነው ወደ መክፈል የሄድኩት። እና እስቲ ዶክተር ሰለሞን ከ1983 በፊት ድሬዳዋ ምን ትመስል ነበረ? ከመዋቅራዊ አደረጃጀቷም በህዝቦቿ መካከል ያለው ግንኙነትም ወጣቶቿ ቅድም ሙልጌታ ያነሳው አጠቃላይ ማህበራዊ ትስስሩ፣ ፖለቲካው፣ ኢኮኖሚው ምንድን ነው የሚመስለው የሚለውን ከ83 ወደዛ ያለውን ነገር ምናልባት ተወላጅም ስለሆንክ እሱን አንሳና በኋላ ሙልጌታ ወደዚህኛው አዲሱ ትውልድ ላይ ይመለሳለሁ። ዶክተር ሰለሞን አዎ፣ እንግዲህ ድሬዳዋ ከ83 በፊት እንግዲህ ኤርትራም እንግዲህ በፓርት ኦፍ ኢትዮጵያ በነበረችበት ሰዓት ድሬዳዋ እንግዲህ አሉ ከሚባሉት የመጀመሪያዎቹ ሶስት ከተሞች አንዷ ነች። ለምሳሌ አንደኛ አዲስ አበባ ሲሆን፣ ሁለተኛ አስመራ፣ እንዲሁም ሶስተኛ ድሬዳዋ ነበረች። አንድን ከተማ ከተማ ከሚያሰኙት ነገሮች ውስጥ አንዱ የአውሮፕላን ማረፊያ መኖር፣ ምድር ባቡር፣ ትራንስፖርቴሽን መኖር፣ እነዚህን ያካትታል። ውሃ፣ ቴሌፎን የመሳሰሉትን በሙሉ ያጠቃለለ ይሄ ሁሉ የተሟላባት ከተማ ነች እና በኢንዱስትሪም ደረጃ ስናየው ብዙ ኢንዱስትሪዎች የነበራት ከተማ ነች። ምድር ባቡር፣ ጨርቃጨርቅ፣ ቻንድሪስ፣ ድሬዳዋ ሲሚንቶ፣ ዘይት ፋብሪካ፣ ዱቄት ፋብሪካ፣ ምግብ ፋብሪካ፣ ፉድ ኮምፕሌክስ እና የኢትዮጵያ ኤርላይን ማሰልጠኛ ማዕከል የመሳሰሉት ነገሮች ነበሩ ከተማዋ ውስጥ። ግን እነዚህ በሙሉ በቃ ዲስአፒየር ያደረጉበት ሁኔታ ነው የተፈጠረው ከ83 ወዲህ። እና ድሬዳዋ በአብዛኛው ትተዳደር የነበረው ማጆሪቲው ኢንዱስትሪ ሲሆን፣ ያው የተወሰነ ፐርሰንቴጅ ደግሞ የድሬዳዋ ከተማ ያው በኮንትሮባንድ ንግድ ነበር የሚተዳደረው ህዝቡ እና ኮንትሮባንድ ንግዱ ከ83 ወዲህ እንግዲህ ሽፍት አድርጎ የኢኮኖሚካል ሽፍት ተደርጎ ኮንትሮባንድ ነጋዴው ባለስልጣናት እና የባለስልጣናት ሚስትና ቤተሰቦች የሆኑበት ሁኔታ ነው የተፈጠረው እና ያ በሆነ ሰዓት ያው የኢኮኖሚካል የገንዘብ የአቅም ሽፍት ነው የሆነው ከህዝቡ ወደ ባለስልጣናት ማለት ነው። እና ህዝቡ በአሁን ሰዓት ያንን ሲነግድ የነበረው ሰው በሙሉ ደሃ የሆነበት ኢንዱስትሪዎቿ በሙሉ የተዘጉባት ከተማ፣ ትልቅ የት ትደርሳለች ተብላ የነበረች ከተማ ዛሬ ምንም አይነት ኢንዱስትሪ ማዕከል የሌላት ከተማ የሆነችበት ከተማ ነው እና ይሄ በጣም በሚያሳዝን ሁኔታ እውነቴን ነው የምልህ ድሬዳዋ ህዝብ ተፈቃቅሮ የሚኖርባት በዘፈኖቹም ካያችሁ በድሬዳዋ ከተማ ውስጥ ሃይማኖት፣ የዘር ችግር የሌለብን እኩል በእኩልነት ተስማምተን ተከባብረን የምንኖርባት ከተማ ነች ድሬዳዋ። አሁን ግን ያ አይደለም ያለው። አንዱን በአንዱ ላይ የማበላለጥ ፐርፐዝሊ ህዝቡን ለመከፋፈል እየተደረገ ያለ ነገር ነው እና ይሄ መቆም ያለበት ነገር ነው። ምክንያቱም
ድሬዳዋ የሁሉም እኩል የሆነች ከተማ ነች። ቅድም ሙልጌታ እንዳለው እኛ የምንጠይቀው ጥያቄ አንዱን አንዱ ይብለጥ አይነት አለ። ሁሉም እኩል የሚዳኝበት፣ እኩል የሚነግድበት፣ እኩል መስራት የሚችልበት ኦፖርቹኒቲው ጥቅሙ ለሁሉም እኩል የሆነባት ከተማ ትሁን ተመልሳ እንደ ድሮዋ የማለት ነው ዋናው ጥያቄያችን። እና ድሬዳዋ እንግዲህ ከ83 በፊት የነበራት የሁሉም ኢትዮጵያውያን እኩል ከተማ፣ ኢንዱስትሪ ያላት፣ ሁሉ ነገር ያላት ከተማ ነበረች። ዛሬ ግን ያ ሁሉ ጠፍቶ በድህነት ላይ ያለች ከተማ ነች። ልጆቿን ለስደት እና እንዲሁም ደግሞ ለባህር በሊቢያ እና በየመን እየዳረገች ያለች ከተማ ነች። እና ይሄ መቆም ያለበት ነው። እና አንዱም ትልቁ ጥያቄያችን ይሄንን አሁን ያለው የዶክተር አብይ መንግስት ይሄንን ነገር እንዲያቆምልን ነው አንዱ ትልቁ ጥያቄያችን። እና ይሄ ነው በእኔ በኩል ያለው። ሙልጌታ፣ ምናልባት ከ83 ወደዚህ ያለውን በመለስ በአቶ መለስ አዲሲቷ ኢትዮጵያ በሚባለው ወይም ተደጋጋሚ በሚያነሷት በአዲሲቷ ኢትዮጵያ ውስጥ ከ83 ወደዚህ ያለችው ድሬዳዋ ምን ትመስላለች? ኦኬ፣ እንግዲህ ወደ 83 ወዳለው ከመምጣት በፊት አንድ ነገር ብቻ ከዛ ባለው ጉዳይ ላይ ቢጨምር ደስ ይለኛል። ድሬዳዋ ቅድም ሰሎሞን ካለው በተጨማሪ በነገራችን ላይ ድሬዳዋ ውስጥ ብዙ ጊዜ የሚታሰበው እና መንግስትም ብዙ ጊዜ ሪፖርት ላይ የምንመለከተው ነገር ድሬዳዋ የኮንትሮባንድ እንቅስቃሴ ብቻ የነበረባት የኢኮኖሚ ሴክተሯ በኮንትሮባንድ ብቻ የተመሰረተ ተደርጎ ነው የሚታሰበው። ይሄ ሙሉ በሙሉ ስህተት ነው። እንግዲህ ማንም ሰው የኢትዮጵያን ኢኮኖሚ ያጠና ሰው ከኃይለ ሥላሴ ጀምሮ በደርግም ጊዜ ድሬዳዋ ተቋረጠ። ሙልጌታ ይሰማል? ይሰማኛል። ያ እሺ፣ ትንሽ ድምፅህን ከፍ አድርገው። እሺ፣ ወደ ስፒከሩ ቀረብ በልና አሁን ቀጥል። ሙልጌታ ይሰማል አይደል? አሁን ሰው ይሰማል። እና በኢንዱስትሪው የኢንዱስትሪ ሀብ ከሚባሉት የኢንዱስትሪ ማዕከል ከሚባሉት በሀገሪቷ ውስጥ ማለት ነው በኢትዮጵያ ውስጥ የኢንዱስትሪ ማዕከል ተብላ የምትጠራ ነች ድሬዳዋ። ድሬዳዋ ውስጥ በነገራችን ላይ 40% የሚደርሰው የሀገሪቷ ኢንዱስትሪ በደርግ ጊዜ በኃይለ ሥላሴ ጊዜ ድሬዳዋ ላይ ነው የነበረው። ሌላው ድሬዳዋ ላይ ከፍተኛ የሆነ የንግድ እንቅስቃሴ ነበረበት። ንግድ እንቅስቃሴ ሲባል ኮንትሮባንድ ብቻ አይደለም፣ አውሮፕላንን በመጠቀም ምንድን ነው ባቡርን በመጠቀም ሌሎች የትራንስፖርት የየብስ ትራንስፖርትን በመጠቀም ሰው ህብረተሰቡ ኢንጌጅድ የሆነበት ሰፊ የሆነ ታክሲ እየከፈለ ህጋዊ በሆነ መንገድ የሚነግድበት ወደ ተለያዩ አካባቢዎች ማለት ነው ጅቡቲን ጨምረ ጎዴም ወደ ጠረፍ የኢትዮጵያ ክፍል እንዲሁም ወደ አዲስ አበባ በተለያየ አይነት አቅጣጫ ማለት ነው በአራት ሶስት አቅጣጫ የንግድ እንቅስቃሴ የነበረበት እና ሰው በዛ ንግድ ውስጥ የሚሳተፍበት ኢኮኖሚውም በዛው ልክ በከፍተኛ ሁኔታ የሚንቀሳቀስበት የነበረበት ሁኔታ ነው የነበረው እና እንደሚባለው በእንትን ብቻ አይደለም፣ በኮንትሮባንድ ብቻ የነበረ አይደለም። ይሄን ይዘን ወደ 1983 ስንመጣ እንግዲህ በአጠቃላይ የመጀመሪያው ጉዳይ በኮንትሮባንድ ሰበብ አጠቃላይ የድሬዳዋ ነዋሪ የሚሳተፍበት የኢኮኖሚ ሴክተር እንዲዘጋ ነው የተደረገ። ትልቁ ችግር ከ1983 በኋላ የመጀመሪያው እና ትልቁ ነገር ኢንዱስትሪዎቹ እንዲነቃቀሉ፣ እንዲዘሙ፣ ሰራተኞቹ እንዲበተኑ በጣም ከፍተኛ የሆነ የሰራተኛ ቁጥር እንግዲህ በድሬዳዋ ላይ የነበሩ ትልልቅ የሚባሉ ኢንዱስትሪዎች የድሬዳዋ ጨርቃ ጨርቅን ጨምረ የስጋ ፋብሪካው አለ፣ የምግብ ፋብሪካ አለ፣ ዘይት ፋብሪካ አለ። እነዚህ ሁሉ ሲሳተፉ እነዚህን ሁሉ በአጠቃላይ በሚገርም ሁኔታ ሁሉንም ነው ቀጥ ያደረጓቸው 1983 በኋላ ማለት ነው። ግራ በሚያጋባ አይነት መልኩ ማለት ነው። እንግዲህ እነዚህ ኢንዱስትሪዎች የሚያመርቱት ምርት ለድሬዳዋ ብቻ ሳይሆን ከድሬዳዋ ውጭ ላሉት የሀገሪቷ አካባቢዎች ለኮንዘምፕሽን የሚቀርቡ ምርቶችን የሚመረትበት ነው። ሀገሪቷን በጣም ከፍተኛ የሆነ ገቢ የምታገኝበት ኢንዱስትሪዎች ናቸው። ግን እነዚህ ኢንዱስትሪዎች
ያለ ምንም ምክንያት እንዲዘጉ ተደርገው አንዳንድ ማሽኖቹም እየተነቀሉ ወደ ሌላ አካባቢ እንዲሄዱ እየተደረገ ሰራተኛው በሚገርም አይነት ሁኔታ ከፍተኛ ቁጥር ያለው ሰራተኛ ወደ 20 ሺህ የሚጠጋ ሰራተኛ እንዲበተን የተደረገው። በዚህ ምክንያት ድሬዳዋ ላይ ከ1983 በኋላ ድሬዳዋ ከፍተኛ የሆነ የኢኮኖሚ ክራይሲስ ከፍተኛ የሆነ በዚህ በኢኮኖሚ ክራይሲሱ አማካኝነት ማህበራዊ ክራይሲስ ወይም የማህበራዊ ኪሳራና ድቀት በህብረተሰቡ ላይ በህዝቡ ላይ የደረሰበትን ሁኔታ ነው የምንመለከተው። ከ1983 ወዲህ ሌላውና ትልቁ ነገር ጭራሽ ድሬዳዋ በየትኛውም አይነት መንገድ ማለት ነው በየትኛው መንገድ እንዳትታወቅ ነው የተደረገው። ለምሳሌ ድሬዳዋ በህገ መንግስት ውስጥ የለችም፣ አትታወቅም። በጣም በሚያሳዝን ሁኔታ ድሬዳዋ በህገ መንግስቱ አለመታወቋ ብቻ አይደለም፣ እንግዲህ ህገ መንግስቱ ላይ አንቀጽ 46 ላይ የክልሎችን ዝርዝር ያስቀምጣል። አንቀጽ 49 ላይ ደግሞ የአገሪቱ የፌዴራል ከተማ ተደርጎ የተቀመጠው አዲስ አበባ ነው። ድሬዳዋ ግን በዛ ውስጥ በዛ ሊስት ውስጥ አልገባችም። እንግዲህ የመጀመሪያው ነገር ድሬዳዋን ህጋዊ እውቅና እንዳታገኝ የተደረገ በህገ መንግስቱ ምንም አይነት እውቅና እንዳይኖራት ማለት ነው ከ1983 በኋላ። ሌላው ነገር በዚህ ምክንያት ለምሳሌ የድሬዳዋ ህዝብ እንግዲህ በጣም ከፍተኛ ቁጥር ያለው ህዝብ ነው። አሁን ወደ 600 ሺህ የሚጠጋ ህዝብ ነው። ይህ ህዝብ በሚገርም ሁኔታ በራሱ ጉዳዮች ላይ ለምሳሌ በጀትን በሚመለከት ጉዳይ እና የተለያዩ ፖለቲካዊ፣ ኢኮኖሚያዊ የተለያዩ ውሳኔዎች ይወሰናሉ። እነዚህን ውሳኔዎች በሙሉ እንዳይሳተፍ በውሳኔዎች ላይ ምንም አይነት ሰይ እንዳይኖረው የተደረገበት ሁኔታ ያለ የፌዴሬሽን ምክር ቤት ውስጥ ድሬዳዋ ምንም ተወካይ የለው። ፌዴሬሽን ምክር ቤት በሀገሪቷ ውስጥ በጣም ትልቅ ውሳኔዎች የሚወሰንበት አንዱ ምክር ቤት ነው። በዚህ ምክር ቤት ውስጥ ድሬዳዋ ምንም አይነት ተወካይ የላት። እንግዲህ በጣም ትንሽ የሚባል ቁጥር ያላቸው ምናልባትም 500 የሚደርሱ ህዝቦች፣ ብሔሮች የሚወከሉበት እና የተለያዩ ሀሳቦቻቸውን በሚገልጹበት በዚህ ትልቅ መዋቅር ውስጥ ድሬዳዋ የለችም እና በ1983 ወዲህ ድሬዳዋ በህገ መንግስት እንዳትታወቅ፣ ድሬዳዋ በሀገሪቷ ከፍተኛ የሆኑ ውሳኔ ሰጪ የሆኑ አካላት ላይ ምንም አይነት ተሳትፎ እንዳይኖራት ነው የተደረገው። እንግዲህ ኢኮኖሚ ድቀቱ ቅድም በገለጽነው መንገድ በፖለቲካው እና በማህበራዊ ነገር በጣም ከፍተኛ የሆነ በደል እንዲደርስባት ነው የተደረገው። በጣም የብዙ ሰው ጥያቄ ነው። በነገራችን ላይ ምንድን ነው ኢህአዴግ ድሬዳዋ ኢህአዴግ ምንድን ነው ያደረገችው? የድሬዳዋ ህዝብ ምንድን ያደረገው የሚል ጥያቄ በብዙ የድሬዳዋ ህዝብ የሚነሳ በሚገርምም ሁኔታ ልክ አንድ ግለሰብ በቂም በቀል የሆነ ነገር እንደሚያደርግ ሁሉ መንግስትም ቂም በቀል በሚመስል አይነት መልኩ ድሬዳዋ ላይ ብዙ ነገር ነው ያሳጣው። በጣም በርካታ ነገር ማለት ነው እና በአጭሩ እንግዲህ በዝርዝር እንሄድበታለን። በአጭሩ ይሄን ይመስላል አጠቃላይ ከ1983። አመሰግናለሁ ሙሉጌታ። ወደ ዝርዝር እንገባለን። ምናልባት ያለምንም ምክንያት የሚለው ሙልጌታ ያነሳው ምክንያት የለም ወይ? እቺ ከተማ በህገ መንግስት ውስጥም እንዳትካተት ህጋዊ ቅና እንዳታገኝ። በነገራችን ላይ ሙልጌታ የህግም ተማሪ ነው ካልተሳሳትኩ፣ የጅማ ዩኒቨርሲቲ በህግ ነው አይደለ ሙልጌታ የጨረስከው? አክቹሊ የኢኮኖሚክስ ባለሙያ ነኝ። አዎ ኢኮኖሚክስ ነህ። ኦኬ። ከዛሬ 10 ዓመት በፊት ነው ከሙልጌታ ጋር የምንተዋወቀው። በኋላ አንዳንድ ነገሮች እናነሳለን። እውነት ለመናገር ተስፋ ካረኩባቸው ሰዎች ተሰዶ ሳየው በድሬዳዋ ተስፋ ከቆረጥኩት አንዱ ይሄ ቀን ነው ማለት ይቻላል። ከሰማው በኋላ በወጣቶች ተሳትፎ ላይ ድሬዳዋ ከፍተኛ ተሳትፎ ነበረው። በሊግ ውስጥም የሊግ አመራር ካልተሳሳትኩ እስከ ፕሬዚዳንት ድረስ የደረሰ ነበረ። እሱም በኋላ እናነሳለን። የወጣቶቹን ችግር ስናነሳ እናነሳለን እና ትልቅ ሀዘን የተሰማኝ ቀን ነው። በግልጽ መናገር ስላለብኝ ነው። የድሬዳዋ ወጣቶች የሉም ሲባል አንዱ ምልክትን ሙልጌታ አንተን ስለማደርግ ነው ይህን ማነሳው፣ ትውውቃችንንም ማለት ነው። ዶክተር ሰለሞን ምናልባት ይሄ የድሬዳዋ ህዝብ ኢህአዴግ ህወሓት ምን አደረገው ቂም በቀል ይመስላል ብሎ ሙልጌታ ያነሳውን እንዴት ነው የምትመለከተው?
ይሰማል ዶክተር ሰለሞን? አዎ ይሰማኛል። ይቅርታ ተቋርጬ ነበር። የዚህ የድሬዳዋ ህዝብ ኢህአዴግ ህወሓት ምን አደረገው እንደዚህ ያህል በቀል ለመፈጸም የተነሳሳበት ምክንያት ምንድን ነው? አንተ እንደ አንድ ነዋሪ እንግዲህ ቅድም የተዘረዘሩ ኢንዱስትሪዎቹ እንዲዘጉ ተደረጉ፣ እንደ ጨርቃጨርቅ የተለያዩ ማህበራዊ ችግሮች መጡ፣ ኢኮኖሚያዊ ችግሮች አሉ፣ ራሷ እንደ አስተዳደር በኋላ አነሳዋለሁ፣ ድሬዳዋ የማን ናት የሚል ጥያቄ ሁሉ የሚነሳበት ነው። አንዳንድ ሰዎች ይሄ ጥያቄ ሲነሳ ደስ አይላቸውም፣ ግን መሬት ላይ ያለ እውነት ስለሆነ እውነቱን ለመነጋገር ነው የመጣ ነው። አይ መልሳለን የሚሉም ካሉ እናስተናግዳለን። ተከታታይ በድሬዳ ጉዳይ ላይ ፕሮግራምም እንሰራለን እና ምንድን ነው የኢህአዴግ ወይም ህወሓት ድሬዳዋ መበቀል ለምን ፈለገ? ምን የተለየ ነገር ስላለ ነው? አዎ ምንድን ነው መሰለክ፣ እንግዲህ በተለይ የወያኔ ግሩፕ ዋናው ትልቁ ታርጌት ያደረጋቸውን በኢትዮጵያ ውስጥ ታርጌት ያደረገ ዋናው ፖይንት ኢትዮጵያዊነትን ነው። ድሬዳዋ ደግሞ ኢትዮጵያዊነት የነገሰባት ከተማ ነች። ስለዚህ ኢትዮጵያዊነት የሚለው ነገር መሰበር ስለነበረበት መጥፋት ስለነበረበት በእነሱ አመለካከት ድሬዳዋን በዛ አይነት መንገድ ሊያጠቋት የቻሉትም አንዱ እሱ ነው እና ኢንዱስትሪዋን በሙሉ ነቃቅሎ በየቦታው መውሰድ በምንም ሀገር ታሪክ እንደዚህ ተሰምቶ የማይታወቅ ነገር ነው። ኦልሬዲ የሰላሳ አርባ ዓመት ከነሱ ከመግባታቸው በፊት በጣሊያን ጊዜ የተመሰረቱ ኢንዱስትሪዎች በቀኝ ግዛት ጊዜ ለአምስት ዓመት በነበረው ቀኝ ግዛት ጊዜ የተመሰረቱ ኢንዱስትሪዎች፣ በኃይለ ሥላሴ ጊዜ በደርግ ጊዜ የተመሰረቱ ኢንዱስትሪዎች እንዴት ነው ተነቅለው የሚወሰዱት? በጣም ግፍ ግፍ እኮ ነው የተሰራበት የድሬዳዋ ሕዝብ። እና ድሬዳዋ ሕዝብ ስትል ደግሞ ሁሉም ኢትዮጵያውያን ያሉባት ከተማ ነች። ይሄ ነው ልዩነቱ። በተለይ ከብዙ ከተሞች ድሬዳዋን የሚለያት ድሬዳዋ ውስጥ የሌለ የኢትዮጵያ ማህበረሰብ የለም፣ የሌለ ዝርያ የለም፣ የሌለ ሃይማኖት የለም። ሁሉም ግን በእኩልነት ተቻችሎ የሚኖርባት እውነተኛ ኢትዮጵያዊ ነች እና ኢትዮጵያዊ ከተማ ነች እና ዋናው ታርጌታቸው ኢትዮጵያዊነት የሚለውን ለማጥፋት ስለነበረ ያ ነው ፐርፐዙ። ምክንያቱም እርስ በርስ እኛ እንድንቧቀስ እና እንድንጠላላ ፐርፐዝ ላይ የተደረገ ሴራ ነው እና አሁን የማንኛውም የድሬዳዋ ልጅ በየትም ዓለም ያለ ድሬዳዋም ያለ ብትጠይቀው እኩልነትን ነው የሚፈልገው። እኩል ከሆነ ድሬዳዋ ምንም ችግር የለውም፣ ሁሉም ተቻችሎ መኖር የሚችልበት ከተማ ነው እና ለዛ ነው ዋናው ታርጌቱ ኢትዮጵያዊነትን ለማጥፋት ነው። በድሬዳዋ ድሬዳዋ የተመሰረተችው በኢትዮጵያዊነት በእኩልነት ላይ ስለሆነ ነው። ሙልጌታ፣ ምናልባት የዚህ የኢህአዴግ ዘመንን የተለያየ ከፋፍለን እንየው መሰለኝ። አንዱ ይሄ ቻርተሩ እስኪወጣ ድረስ ያለው ከዛ በኋላ ራሱ ፖለቲካ ሹመቱ እንዴት ነው የሚካሄደው? የምክር ቤቱ የፖለቲካ ሹመት ቻርተሩስ ምንድን ነው ምላሽ የሰጠው? ተጠያቂነቱን የድሬዳዋ ተጠያቂነትን ለማን ነው የሰጠው የሚለውም ግልጽ እንድናደርገው የህሊና ፍርድ እየሰጠን ስለሆነ ተጠያቂነቷን ለማን ወሰደ? ከእንደገና የአመራሩም ምደባ እኔ እስከማውቀው ድረስ ምናልባት ዝርዝሩን ታነሳለህ፣ የፈረቃ አመራር እንደነበረ ነው ማስታውሰው። ያው እንደምታውቀው ከአንዴም ሶስት ጊዜ ድሬዳዋ መጥቻለሁ፣ ቢሮክራሲውን አወያይቻለሁ። እናንተ ተማሪ በነበራችሁ ሰዓት ከዩኒቨርሲቲ ስትወጡም ለሁለት ወር ከኔ ጋር ነበራችሁ። ከእንደገና ካድሬዎቻቸውንም አወያይቻለሁ። እና አንዱ የመዋቅራዊ ችግሩ መነሻ እስከ ቻርተሩ ድረስ የነበረ ከዛ ሹመቱም ቢሮክራሲውም ላይ ትንሽ ሰፋ አድርገን እናብራራው በደንብ ስለምታውቀው። ጥሩ፣ ደስ ይለኛል። ቅድም በነገራችን ላይ ምክንያት ያለምንም ምክንያት ብዬ ሳስቀምጠው ለኢህአዴግ ምክንያት ነበረው። በነገራችን ላይ ግን ምክንያቱ እንደዚህ እንደ ሀገራዊ ነገር ስትመለከተው እና እንደ አንድ እንግዲህ መንግስት ብሎ ለመጥራት እንደ አንድ የመንግስት አካል አድርገህ ስትወስደው ምክንያቱ ውሃ የሚቋጠር ነገር ስላልሆነ ነው ምክንያት የለውም ብዬ አስቀምጥኩት እንጂ ቅድም እንዳስቀመጠው ለምሳሌ አንዱ ኢትዮጵያዊነት በጣም በምሳሌነት የሚታይበት አካባቢ መሆኑ እንደተጠበቀ ሆኖ፣ በነገራችን ላይ የኢህአዴግ ልክ ኢንዱስትሪዎቹን በኢኮኖሚ ማዳከም ሲጀምር የመጀመሪያው ታርጌቶቹ የነበሩት ምድር ባቡርና ጨርቃጨርቅ ነው። ሁላችንም እንደምናውቀው ጨርቃጨርቅና ምድር ባቡር ደግሞ በኢትዮጵያ ታሪክ ውስጥ በተለይ በፖለቲካው እንቅስቃሴ ውስጥ ቁልፍ ሚና የነበራቸው ናቸው።
ግን በተለይ በ1960ዎቹ በነበረው የአብዮት እንቅስቃሴ ላይ በርካታ ጸሐፍት ከቅርብ ጊዜ ከጻፉት ለምሳሌ ከነ ህይወት ተፈራ ከጻፈችው መጽሐፍ ጀምረን እስከ ቀደሙት መጽሐፎች ድረስ በደምብ የኢትዮጵያ የፖለቲካ እንቅስቃሴ ውስጥ የድሬዳዋ ጨርቃጨርቅ ፋብሪካ ሰራተኞች ማህበር እና የምድር ባቡር ሰራተኞች ማህበር እጅግ በጣም ሰፊ የሆነ ትልቅ የሆነ እንቅስቃሴ የነበራቸው ማህበራት ናቸው። ስለዚህ ይህን እነዚህን ልክ ኢህአዴግ መጥቶ የመጀመሪያው ታርጌቱ ያደረጋቸው የጨርቃጨርቅ ፋብሪካና ምድር ባቡርን ነው። ዋናው ምክንያቱ ለዚህ ትልቁ ሰበብ ተደርጎ የሚወሰደው በተጨባጭም ያደረገው ነገር ነው። በነገራችን ላይ እኛም በነበርንበት ሰዓት በጣም ሁኔታ ይፈሩ የነበሩ ትኖች ሰዎች የምድር ባቡርን የጨርቃጨርቅ ሰራተኞች ናቸው እና ይሄን የፖለቲካ ንቃት በጣም ከፍተኛ የሆነ የፖለቲካ ንቃት ለድሬዳዋ የሚሰጡ በጣም ከፍተኛ የሆነ የፖለቲካ እንቅስቃሴ ያደርጉ የነበሩ የሰራተኛ ማህበራት ስለነበሩ እነሱን መምታት ነው እንደ ስጋት አድርጎ ነው የወሰዳቸው ያደግ። የምድር ባቡር እና የጨርቃጨርቅ ሰራተኞች ባሉበት ኢህአዴግ ምንም አይነት ስራዎችን መስራት የፖለቲካ ስራዎችን መስራት የማይችል በተለይ የከፋፍለ ግዛት የፖለቲካ ስራዎች ለምሳሌ እንደ 40/20 አይነቱን በጣም እጅግ በጣም ከፍተኛ የሆነ ኢፍትሃዊ የሆነ አሰራርን ማስፈን እንደማይችል 100% ያውቀው ነበር። ስለዚህ ይሄን ስለሚረዳና ስለሚያውቅ የመጀመሪያው ነገሩ ምንድነው እነዚህን ፋብሪካዎች እና ይሄን ትልቅ ኩባንያ መንቀል እንዲጠፉ ማድረግ እና ሰራተኛውም እንዲበተን ማድረግ ነው። ያደረገው ነገር ይሄ ነው። በዚህም ተሳክቶለት በድሬዳዋ ፖለቲካ ላይ በጣም የህፃን ልጅ ስራ እንግዲህ ለኤርሚያስ ይሄን መንገር በጣም ነው የሚከብደው፣ በደንብ ነው የምታውቀው። በጣም በሚገርም ሁኔታ የድሬዳዋ ፖለቲካ እንደፈለጉ እንዲጫወት እድል ማግኘት ችሏል። እና የመጀመሪያው ምንድነው እንደ ምክንያት አድርገን ይሄን ማንሳት ያለብን ሳናነሳው ብንቀር ለተመናገር ታሪክ በታሪክ የሚያስጠይቅ ነገር ስለሆነ ይሄን ማንሳት ስለፈለኩኝ ነው። ከዛ ውጭ ግን እንግዲህ ከ1983 በኋላ ያለውን በፊት ያለውን ነገር ተመልክተናል። ከዛ በኋላ እስከ 1996 ያለውን ነገር ተመልክተናል። በ1996 በነገራችን ላይ ቻርተሩ ወጣ፣ ግን ቻርተሩ በቂ የሆነ መርሶች ያሉበት አይደለም። ባይዘውኝ ቻርተሩ በጣም በርካታ የሆኑ አወዛጋቢ የሆኑ መጥራት ያለባቸው ሀሳቦችን የያዘ ነው። በተለይ በተለይ ደግሞ ለምሳሌ ከርዕሱ ጋር ከእኛ መንግስት ጋር አብሮ የሚሄድ የድሬዳዋ መዋቅራዊ ችግሮች ስለሚል የድሬዳዋ አደረጃጀትና የአደረጃጀቶቹ ተጠሪነትን በተመለከተ ብንመለከት ብናይ በሚገርም ሁኔታ በጣም የሚያስቁ ነገሮች ናቸው ያሉት። የመጀመሪያው ነገር ለምሳሌ ከ1996 እስከ ኦልሞስት እስከ 2000 ድረስ ድሬዳዋ ላይ ምንም አይነት ምክር ቤት አልነበራትም። ያ ማለት ህዝቡ የሚሳተፍበት ህዝቡ ሀሳቡን የሚያቀርብበት ቢያንስ በተወካዮቹ እንኳን ሀሳቡን የሚያቀርብበት ድረክ አልነበረው እስከ 2000 ድረስ ማለት ነው። ቻርተሩ ወጥቷል። ቻርተሩ ያንን እድል ቻርተሩ ላይ በእርግጥ ተቀምጧል፣ ምክር ቤት ይኖራታል የሚል እንትን ተቀምጧል። ግን ትኩረት ስለሌለው ቅድም እንደገለጽ ነው ኢህአዴግ ምንም አይነት ትኩረት መስጠት ስለማይፈልግ እንግዲህ ከ96 እስከ 2000 ድረስ ምንም አይነት ምክር ቤት ድሬዳዋ ላይ ምክር ቤት የሚባል ነገር 2000 ነው የጀመሩ። በነገራችን ለህገ መንግስቱ እንግዲህ የምክር ቤት አደረጃጀት ከህገ መንግስቱ ጋር አብሮ ተያይዞ የመጣ ነገር ነው። ድሬዳዋ ላይ ግን በህገ መንግስቱ እውቅና ስላልተሰጣት ከዛ በኋላ የመጣው ቻርተርም ምንም እንኳን አደረጃጀቱን ቢያስቀምጥም ምክር ቤት መኖር እንዳለበት ቢያስቀምጥም ግን ቅድም በገለጽነው መሰረት ትኩረቱ በጣም አነስተኛ ስለነበረ ምክር ቤት አልነበረም እስከ 2000 ድረስ። 2000 ላይ ነው ምክር ቤት የሚባለው ነገር የተቋቋመው። ምክር ቤቱ ቢቋቋምም ግን ይሄን ችግር በመሰረታዊነት የሚፈታ ነው ማለት ይከብዳል። ለምሳሌ ምክር ቤቱ ራሱ ተጠሪነቱ በጣም በሚገርም ሁኔታ ለህዝብ ተወካዮች ምክር ቤት ነው። ህዝብ ተወካዮች ምክር ቤት በሚፈልግበት ሰዓት የድሬዳዋን ምክር ቤት መበተን ይችላል። ይሄ በነገራችን ላይ በጣም ኮንፊውዚንግ ነው። የአንድን ክልል ምክር ቤት መበተን የሚችል ዲዞልቭ ማድረግ የሚችለው አካል ማን ነው የሚለው ነገር ግልጽ ነገር ይመስለኛል።
የተወካዮች ምክር ቤት ይህን ማድረግ ይችላል የሚል ስልጣን አላየውም። ዲስከስ ማድረግ ይችላል። እዛ ጋ ቆይ ሙልጌታ፣ አንድ ነገር እንትን ልበልህና ድሬዳዋ በቻርተሩ ተጠሪነቷ ለማን ነው? በቻርተር ውስጥ ተጠሪነቷ ለሶስት ነገሮች ነው ተጠሪ ተደርጎ የሚቀመጠው ማለት ነው። እሺ፣ አንደኛው ነገር ለምክር ቤቱ ይላል፣ ለድሬዳዋ ምክር ቤት ይላል። ሁለተኛው ለፌዴሬሽን ምክር ቤት ይላል። ሶስተኛ ለአንድ ሚኒስትር፣ ለፌዴራል ጉዳዮች ሚኒስትር። ለምሳሌ ከንቲባው ሪፖርት ማቅረብ ያለበት ብሎ የሚያስቀምጠው ለፌዴራል ጉዳዮች ሚኒስትር በቻርተሩ መሰረት ማለት ነው። እንግዲህ አንድ ድሬዳዋ ተቋረጠ መሰለኝ። ቀጥል ሙልጌታ፣ ይሰማል አሁን? አዎ። እና ለአንድ ለፌዴሬሽን ተወካዮች ሚኒስቴር ለፌዴራል ጉዳዮች ሚኒስቴር ሪፖርት ያቀርባል ነው ለአንድ ሚኒስቴር 600,000 ያህል ህዝብ ያላት አንድ ድሬዳዋ ለአንድ ሚኒስትር ተጠሪ እንድትሆን የተደረገች። በዚህ ምክንያት በነገራችን ላይ እንግዲህ የፌዴራል ጉዳዮች አማካሪ ነው የነበረው ያን ጊዜ አደረጃጀት ኤርሚያስ ታግዘኛለ። የዛ አደረጃጀት ኃላፊ የነበረው አማካሪ የነበረው አባይ ፀሐዬ ነው። አባይ ፀሐዬ መጥቶ እንግዲህ እንዴት እንዳደረገ እንዲሁም የፌዴራል ጉዳዮች ሚኒስትር ነበር በወቅቱ። ያ የፌዴራል ጉዳዮች ሚኒስትር ነበረ። እንግዲህ ይሄ ሰው እንደፈለገ እንዳንድ በቃ በግለሰብ ደረጃ ነው ብዙ ነገሮች ወሰዱ ነው በአባይ ፀሐይ አማካኝ እና ቻርተሩ ተጠሪነቱ የነበረው ለእነዚህ ሶስት አካላት። በጣም ጥሩ። በዝርዝር ብናየው ጥሩ ነው። ይሄ አንዱ እኔ የማስታውሰውንም አጠር አድርጌ ላንሳና አንዱ ጥያቄ ራሱ ድሬዳዋ በየትኛው ክልል የምትወድቅ ናት የሚለው ዝርዝር ምላሽ አልተሰጠበትም። ዶክተር ሰለሞንም ሀሳብ ትሰጥበታለህ። ከዛ ጋር ተያይዞም በቻርተሩም ሲወጣ ቅድም ሙልጌታ እንዳለው አንዱ ተጠያቂነቷን ለሕዝቧ ለፌዴራል ጉዳዮች በሚል ቀጥታ የአዲስ አበባ አስተዳደርን ቻርተር ኮፒ የተደረገበት ነው የነበረው። በ1996 አካባቢም በኦሮሚያ ኦህዴድ እና በሶዴፓ መካከል ግጭት ተፈጥሯል በሚል ከህወሓት ነው በከንቲባነት እንዲመደብ የተደረገው። የቅርብ ወዳጃችን የነበረ ነፍሳ የተመደቡበት ነው በከንቲባነት። በዛ ወቅት ነው እኔም ወደ ድሬዳዋ ሄድኩት እና አንዱ የመዋቅራዊ ችግሮቿ የፈጠሩት ነገር ነው። የባለቤትነት ጉዳይ፣ ቅድም የተነሳው በጀት ጉዳይ፣ ራሱ ምክር ቤቱ 5 ዓመት አንዱ እንዲያስተዳድር 5 ዓመት አንዱ እንዲያስተዳድር በህዝብ ምርጫ ሳይሆን ሶዴፓ 5 ዓመት ኦህዴድ 5 ዓመት ሊመጣ የተደረገበት ነው። ይህንን ነው በግልጽ እንድንነጋገርበት የፈለግኩት። ዶክተር ሰለሞን ተጨማሪ ነገር ካለ የዚህ የድሬዳዋ መዋቅራዊ ችግር ላይ ከ1983 ወዲህ እድሉን ልስጥህ። አዎ፣ ምንድን ነው መሰለ፣ ያው ቅድም ብላችሁታል፣ አባይ ፀሐዬ ይህንን 40-40-20 የሚለውን ነገር ካደረገ ወዲህ ድሬዳዋ ባለቤት አልባ ከተማ ነው የሆነችው። በተለይ ምክንያቱም ኃላፊነት የሚወስድ የለም። ሶዴፓ ይገዛል፣ ከዛ በኋላ የራሱን ሰዎች ያመጣል፣ አመራር ላይ ያስቀምጣል። የሚፈልጉትን ካደረጉ ምን ካሉ በኋላ እነሱ ሲሄዱ ደግሞ የሚተካው የኦፒዲዮ አመራር ደግሞ እነዛ የሰሩትን ትቶ የራሱን ይጀምራል። ኤቭሪ ሳይክል ይሄ ነገር እየቀጠለ ነው ያለው። ምንም ምንድን ነው እዚህ ፈረንጆች የሚሉት አባባል አለ፣ ተመራጭ ምንድን ነው ታክሴሽን ዊዛውት ፕሬዘንቴሽን የሚሉት ነገር አለ። ህዝቡ ታክስ ይከፍላል ግን የሚወክለው ሰው የለውም። የድሬዳዋ ህዝብ እንደዛ ነው፣ ይከፍላል ታክሱን ግን የሚመርጠው አመራር የለም። ባሉት ራሱ በተፈቀዱለት እነሱ በመደቡለት ሰው የሚተዳደር ማለት ነው።
አካውንታብሊቲ የለውም። ማንንም ለድሬዳዋ ህዝብ ተጠያቂ አይደለም። ህዝብ የማይወክለው ህዝብ የማይሾመው ህዝብ ተጠያቂ ሊያረጋው የማይችል አመራር ማለት it's nothing ለድሬዳዋ ህዝብ ምንም አይደለም። ስለዚህ የድሬዳዋ ላይ የተወለደ ኦሮሞ የድሬዳዋ ላይ የተወለደ ሶማሌ ትግሬ አማራ it doesn't matter ማንንም ይሁን አካውንታብል ሊያረጋቸው አይችልም። እነዚህ ሰዎች በዘፈቀደ መንገድ የፈለጉት ነው የሚያደርጉት። ያንዳንዳቸው ባለስልጣናቶቹን በሶሻል ሚዲያ ላይ በመናረገው ካምፓይን ካያችሁ በሙሉ ሪሊ የናጠጡ ሀብታሞች ናቸው በሚዘርፉት ገንዘብ። እና እስከመቼ ነው ይሄ የሚሄደው? መቼ ነው የድሬዳዋ ህዝብ ተጠቃሚ የሚሆነው? በራሱ በለፋበት ታክስ በሚከፍልበት አገር ተጠቃሚ የሚሆነው መቼ ነው? ይሄ ቀደም ስለው የነበረው ዘር ላይ ሃይማኖት ላይ ያልተመረኮዘ እንቅስቃሴ ነው ያልኩት። ሊቢያ ላይ ሄዳችሁ መመልከት ትችላላችሁ። የድሬዳዋ ልጆች፣ ሶማሌዎች፣ ኦሮሞዎች፣ አማራዎች ሁሉም ነው የተሰደዱ። ማን ነው የመን ላይ ማየት ይቻላል። ባህር እየበላቸው ያሉት የድሬዳዋ ልጆች ሃይማኖትና ዘር ሚለይ አይደለም። ስለዚህ ይሄ ነገር መስተካከል አለበት ባስቸኳይ። እና ይሄ ነገር ካልተስተካከለ ያለው ድሬዳዋ ላይ ያለው ይሄ ሪሊ የበሰበሰ መዋቅር እየቀጠለ ከሄደ የበለጠ ዳሜጅ ነው ህዝቡ ላይ እየፈጠረ የሚሄደው። እና ይህንን ነው በመቃወም ሪሊ እኛ እየተንቀሳቀስን ያለ ነው። እና ቀድም ከጠየቀኝ ጥያቄ ላይ ያልመለስኩት አንድ ነገር በኢትዮጵያዊነት ብቻ ነው የሚል ነገር አንተ ተናግሬ ነበር። አንድ የረሳሁት ነገር ድሬዳዋ ላይ በ97 ምርጫ ኢህአዴግ ተዘርሯል 0-0። አንዱ ትልቁ ቂም የተያዘበት አንዱ እንትን የድሬዳዋ ህዝብ ያ ነው። ምክንያቱም 100% ምንም ነገር ቦት ያላገኘበት ከተማ ነች ድሬዳዋ። እና ያ ትልቅ ቂም ተይዞበት ያለ ነገር ነው እየተፈጸመበት ያለው ሁኔታ ማለት ነው። በበለጠ ሙሉጌታ ሊጨምርበት ይችላል እሱ እዛ ስለነበር እኔ በወቅቱ አልነበርኩም። ግን ከማያቸው ዳታ እና ኢንፎርሜሽን ነው ያንን ተመርኩዤ የማቀርበው። ሙልጌታ ምናልባት መዋቅራዊ ነገሮቹ ላይ ላተኩርና በኋላ ወደ ወጣቶቹ እመጣለሁ። እስቲ ለሰው ግልጽ እንዲሆን እስቲ ከንቲባዎቹን እናሳያቸው እንዴት ሳይክል እንደሚያደርግ ከአንደኛው ወደ አንደኛው እንደሚሄድ ለማሳየት አንተም ከልጅነት ጀምሮ ስለነበርክበት አንዱ ማሳያ አድርገን እናሳየው እና ከንቲባዎቹንና ካቢኔውን ሙልጌታ ቀጥል። ኦኬ እንግዲህ የድሬዳዋ ካቢኔ የሚዋቀረው ቅድም እንገልጸው በነበረው እና በአባይ ፀሐይ አጋፋሪነት የሞቱ ጠቅላይ ሚኒስትር አጽዳቂነት ማለት ነው። እሳቸው ያጸደቁትም ጭምር በነገራችን ላይ 40-40-20 በሚባለው የቁጥር እንትን ነው፣ ፖለቲካ መሰረት ነው። ይሄ ቁጥር በመሰረቱ ለማንሳት ያህል ማለት ነው። አንደኛ ነገር መቼም በየትኛውም የፖለቲካ ስርዓት ውስጥ ማንኛውም የፖለቲካ ሲስተም ስታብሊሽ ሲደረግ የመጀመሪያው ነገር የህዝቡ ቁጥር ነው፣ የህዝብ ብዛት የምንለው ነገር ማለት ነው። አንደኛ ነገር የድሬዳዋን ተጨባጭ የሆነ የህዝብ ብዛት በተለይ በተለይ ደግሞ መንግስት ራሱ ለምሳሌ የኢትዮጵያ ስታቲስቲክስ ኤጀንሲ በየጊዜው በሚያቀርባቸው ሪፖርቶች መሰረት ያን ሪፖርት መሰረት ያላደረገ ያን የህዝብ ቁጥር መሰረት ያላደረገ ፖለቲካ ውክልና የሚይዝ ነው። 40-40-20 ለምሳሌ በድሬዳዋ ደረጃ የምገልጽላችሁ ድሬዳዋ በገጠርና በከተማ ያለውን አጠቃላይ ነው። በከተማ ደረጃ ብንወስደው በከተማ ደረጃ የአማራ ብሔር ወደ 27% አካባቢ ወደ 48% አካባቢ ይሆንና ግን ዝም ብለን እንደ ድሬዳዋን ስንመለከተው ድሬዳዋ በገጠርና በከተማ አንድ ላይ ማለት ነው ገጠሩና ከተማውን ጨምሮ የድሬዳዋ አጠቃላይ የህዝብ ብዛት 42% የሚሆነው የኦሮሞ ተወላጅ ነው። ወደ 27% የሚሆነው አማራ ነው። 13% የሚሆነው ሶማሌ ነው። እንግዲህ ይሄን እንደዚህ እያለ ወደ ሌሎች ይወርዳል። ይህ 40-40-20 ሲቋቋም እንግዲህ ሲመሰረት ይሄን የተጨባጭ የሆነ ራሱ መንግስት ያወጣውን የስታቲስቲክስ መሰረት ያላደረገ ነው። 20% ብቻ ነው እዛ ጋር የአማራውና ሌሎች ብሔሮች የሚያገኙት። ለምሳሌ የአማራው ብሔርና ሌሎች ብሔሮች አንድ ላይ ቢደመሩ
من يهال قطر من يهال كفتن يالي ونين دم يجي مجمد تشالا ما يتشالا ما نم يبدام سيمبلي ونه يماتماتيك سوكاتو جن ينري سوكوش بان ناونا تلوك اللاو تاچو هيد دونة تنيا ونه ريلي ونه يبورت كامسي مستطاي هون وان نينت بهبرت سوكوش ترت عارين بيفتر بهبرت سوكوش مكفافل ان بيفتر لنا برا በጣም በሚገርም ሁኔታ 80%ቱን ለሁለቱ ብሔሮች ብቻ በመስጠት ሌላው 20% እንዲቀር ነው የተደረገው። በዚህ መሰረት ወደ ካቢኔው ስንመለከት ሁለት ነገሮች ናቸው በጣም የሚገርመው ነገር። አንደኛው ይሄ የቁጥሩ ሁኔታ ነው። ያው አስተውሳለሁ በሶዲፋ ላይ ቁጥሩ አልሞላ ብሎ ማለት ነው። እንግዲህ ማለት ቢያንስ ዲፕሎማ ያለው ሰው ነው የሚፈልገው የነበረው። እንግዲህ አንድን ከተማ በካቢኔ ደረጃ ሊመራ የሚችል ዲፕሎማ እንኳን ጠፍቶ ዲፕሎማ የጠፋው በነገራችን ላይ የሶማሌ ተወላጅ ያልተማረ ስላልነበረ አይደለም። ግን ከወቅቱ በወቅቱ በዛ ፖለቲካ ዙሪያ ላይ ከነበሩ ሰዎች ውስጥ ፓትሮኒጅ ኔትወርክስ የሌሉ በጥቅም ተንሰለቱስ የሌሉ ስለነበሩ እነዛ ዕውቀቱና ችሎታ ያላቸው ሰዎች በእነዚህ በፖለቲካው ዙሪያ ላይ በተሰለፉት ዙሪያ ላይ ግን ዲፕሎማ ያለው ሰው እንኳን ጠፍቶ ከሌላ ብሔር ለምሳሌ ስሙሉ ወጣት እንኳን ማስ ከአማራ ብሔርና ከሌሎች ብሔሮች ሰው እየተፈለገ የሶዲፋን ቦታ የሚይዝበት ሲቹዌሽን ተፈጥሯል። በጣም በሚገርም አይነት ሁኔታ ማለት ነው። እና አወቃቀሩን ስንመለከተው ይሄን መሰረት ያደረገ አወቃቀር ነው። እና አንዱ በጣም በህዝቡ ላይ ከፍተኛ የሆነ በደል ተፈጸመበት ብዬ የማምነው ነው። አንዱ ብቃት ያላቸው ሰዎች አቅም ያላቸው ሰዎች እንዳይመጡ እንቅፋት አድርጓል። ይሄ 40-40 የሚባለው አጥራጃጀስ ነው ማቀር ማለት ነው። ጥቃት ያላቸው ሰዎች ከየትኛው ቦታ ላይ ይያሉ? ኦሮሞ ውስጥ ጥቃት ያለው ሰው አለ፣ ሶማሌ ውስጥ ጥቃት ያለው ሰው አለ። ነገር ግን በዛ ኔትወርክ ውስጥ ባለመኖራቸው ጥቃት ያላቸው ሰዎች አቅም ያላቸው እና ችሎታ ያላቸው ሰዎች ወደ ማቀር መጥቶ ህዝቡን እንዳያገለግሉ አንዱ የተገደበበትን ነገር መመልከት ይችላል። ሁለተኛው እዚህ ላይ ምን መለከተው የፈረቃ ፖለቲካው ነው። ቅድም አንተካልከው በጣም በሚገርም ሁኔታ አንዱ ሰርቶ አንዱ አቅዶ ሳይጨርስ መጨረስ በሚችልበት ደረጃ ላይ በነገራችን ላይ አሁን ነው 5 አመት የሆነው እንጂ መጀመሪያ ሲጀመር ኤርሚያስ ካሳውስከው 2 አመት ተኩል ብቻ ነው የነበረው። ለ2 አመት ተኩል ብቻ አንድ ከንቲም ያገለግላል። ዳን በሚተክለው 2 አመት ተኩል ሌላኛው ከኦሮሞ ወይም ከዛ ከንቲም ያልነበረው ብሔር እንዲይዝ ይደረጋል። እንግዲህ በ2 አመት ተኩል አንድ ቅድ 5 አመት ነው በእኛ የስትራቴጂክ ፕላን የሚባለው። እሱ ነው በ5 አመት ጊዜ ውስጥ አቅዶ መስራት በሚጀምርበት ሰዓት በሁለተኛው አመት ላይ ስራው ቆሞ ሌላ እንዲተካበት ይደረጋል። በዚህ የተነሳ እንግዲህ ድሬዳዋ ላይ በጣም እርግጠኛ ሆኖ መናገር የሚቻለው ከ2000 ጀምሮ ያለቀ ነገር የለም። ይሄ እውነተኛ የሆነ ነገር ቼክ ማድረግ ይቻላል ማለት ነው። ለምሳሌ የሆስፒታሉን እንደ አንድ ምሳሌ አድርገው ሪፈራል ሆስፒታሉ እንግዲህ ከ30 ሚሊዮን ብር በላይ አጠቃላይ የኢትዮጵያ ሆስፒታል መዋጮ ያደረገበት ነው። ይሄው አሁን 10 አመቱ ነው። ከዚህ ከ40-40 ጋር አብሮ ማለት ነው የተጠነሰ እንትን ነው የልማት ስራ ነው። ይሄ የልማት ስራ እንግዲህ የምስራቅ ኢትዮጵያን ጠቅላላ አገልግሎት ሲሰጥ የሚችል ሆስፒታል። ይሄ ሆስፒታል ማለቅ አልቻለም። ድሬዳዋ ውስጥ ታቅደው የነበሩ የገጠር የመስኖ ስራዎች ማለቅ አልቻሉ። ድሬዳዋ ላይ ሊሰራ ታስቦ የነበረው መናኸሪያ፣ በጣም ትልቅ መናኸሪያ፣ ስታንዳርዱን የጠበቀ መናኸሪያ ማለቅ መቻል አልቻለ። በዚህ ምክንያት ማለት ነው አንዱ ምክንያት ይሄ ነገር ስለሆነ ማለት ነው። ሁለተኛው በዚህ አደረጃጀት ውስጥ በጣም ማነው ሶስተኛው ነገር ማስቀመጥ የምፈልገው ለዝርፊያ ለሙስና መንግስት እንደሚለው እንግዲህ ለክራይስ ሰብአዊነት እጅግ በጣም ሰፊ ቦታ የተዋለ ድሬዳዋ ላይ ባይዘው መሬት አይደለም በካሬ ሜትር አይደለም መሬት የሚሸጥ መሬት በመንደር ደረጃ የሚሸጥበት ነው። ይሄ የተረጋገጠ ነገር ነው። እና አብዱልአዚዝ ሲመጡ አወዳይ የሚባል ሰፈር ነው የሸጡት። አሁን አወዳይ ተብሎ የሚጠራው ድሬዳዋ ላይ ጀርባ ሰፈር የሚባለው በካሬ ሜትር አይደለም እና በዚህ ሸጥ በሰፈር ደረጃ በመንደር ባንድ መንደር ደረጃ
መሬት የተሸጠበት እንደዚህም ሆኖ ማንም ተጠያቂ ያልሆነበት ማለት ነው። ማንም ተጠያቂ ያልሆነበት መንግስት ለድሬዳዋ ምንም አይነት ትኩረት የማይሰጥበት ማሳያ ነው። ይሄ የተሸጠበት አገር ነው። ልክ አብዱልአዚዝ ነቁ ሌላኛው ሲሰካ የሶዴፖ ሲሰካ በሚገርም ሁኔታ መርመርሳ የሚባለው ሰፈር ነው የተፈጠረው። መርመርሳ የሚባለውን ሰፈር ነው የተሸጠው። ሰፈር መንደር ነው የተሸጠው። መሬት ሰው የሆነ ሄክታር መሬት ምንድነው ካሬ ሜትር ሸጠ ምናምን ተብሎ እስር ቤት ይገባል። ድሬዳዋ ውስጥ መንደር ተሽጦ አንድ ሰፈር ተሽጦ በጣም ትልቅ ሰፈር ተሽጦ ሰዎች ከስልጣን ላይ ስልጣን እያገኙ የሄዱበትን ሁኔታ ነው የምንመለከተው። ድሬዳዋ ላይ ግፉ በዚህ ደረጃ ማየት እንችላለን። በዚህ መዋቅር ምክንያት የመጣው ግፍ እንግዲህ እኔ ትልቁን ነገር ልናገረው ብዬ ነው እንጂ በጣም ትንንሹ በጎሳ የተሳሰረ ነገር ከመሆኑ የተነሳ ድሬዳዋ ላይ በነገራችን ላይ ኦሮሞ ይግዛም ሶማሌም ይግዛም 100% እርግጠኛ ሆኜ የምናገር ምለው የምናገረው ነገር ምንድን ነው፣ የሶማሌ ህዝብ ምንም ነገር የተጠቀመው ነገር ሶዴፓ ያስተዳድራል። ሶዴፓ ከንቲባ ነው። ሶዴፓ 40% በመዋቅር ውስጥ ቦት አለው። በጣም በሚያሳዝን ሁኔታ ግን የሶማሌ ለምሳሌ የድሬዳዋን በተጨባጭ ይሄ በጥር 2010 ላይ አሁን ጥር 2010 ላይ የምክር ቤቱ ካቀረበው ሪፖርት ውስጥ በምክር ቤት ውስጥ ከተወያዩበት ነገር ውስጥ አንዱ ድሬዳዋ ላይ በጣም ከፍተኛ የሆነ የወጣቶች ፍልሰት መኖሩ ነው። በጣም በሚገርም ሁኔታ ደግሞ ይሄ ፍልሰት ማዕከል የሚያደርገው የሶማሌና የኦሮሞ ተወላጅ የሚበዙበት አካባቢ ነው። 08 ቀበሌ፣ 09 ቀበሌ፣ 07 ቀበሌ የሚባሉት ማለት ነው። ይሄ የሚያሳይህ ቢጠቀሙ ኑሮ የኦሮሞ ተወላጆች በዛ ውስጥ ቢጠቀሙ ነው፣ የሶማሌ ተወላጆች በዛ ውስጥ በዚህ መዋቅር ውስጥ ተጠቃሚ ቢሆኑ ኑሮ በምንም ተአምር በስደት ራሳቸውን ለዛውም ሞት ወዳለበት ስደት ማለት ነው በብዙ ስቃይ ውስጥ ወደሚያልፍበት ስደት ውስጥ ራሳቸውን አሳልፏል። ስለዚህ ይሄ ሌላው የዚህ ችግር ሌላው ነገር ህዝቡን ለስደት ራሱን እንግዲህ የኦሮሞን ህዝብ የድሬዳዋን የኦሮሞ ህዝብ የድሬዳዋን የሶማሌ ህዝብ ለችግር የዳረገ ነው። እዚሁ ላይ በነገራችን ላይ ድሬዳዋ ውስጥ በጣም በሚያሳዝን ሁኔታ ኦሮሞ ያስተዳድር ሲባል አንደኛ ነገር በጣም ይሄ ግልጽ የሆነ ነገር ነው። በደንብ በመዋቅሩ በደንብ ዲስከስ የተደረገበት ግምገማ የተደረገበትን ነገር ነው መናገር ፈልገው። በሙስሊምና በክርስቲያንነት እንትን ያለ በተለይ የኦኔድ አደረጃጀት በኋላ ላይ የተባረረው አብዲ አወከር የሚባለው በኢህአዴግ ስትሪት የኦህዴድ ተወካይ የነበረው ሰው ሲመጣ የመጀመሪያው ስራ የነበረው ኦህዴድን ራሱ ለሁለት ነው የከፈለው። ክርስቲያን ኦህዴድ እና ወይም ክርስቲያን ኦሮሞ እና ሙስሊም ኦሮሞ። በሚገርም አይነት ሁኔታ ሙስሊም ኦሮሞዎች በክርስቲያን ኦሮሞ ወንድሞቻቸው የበላይነት ቢኖራቸው፣ ክርስቲያን ኦሮሞዎች የትምህርት ዝግጅቱ ኑሯቸው ብቃቱ ኑሯቸው ረዥም ዓመት አገልግሎት እየሰጡ ሆነው እያለ ከመዋቅሩ አጠቃላይ እንዲገለሉ የተደረገበት። በዚህ ምክንያት እንደውም ግምገማ ላይ የተነሳ ነገር እንደው በዚህ ጨዋታችን ውስጥ እንደ ፈገግታም እንዲያገለግል በጣም በሚገርም ሁኔታ ስሙ አዳነ የተባለው ሰው በዛው በግምገማ ውስጥ ሁሉ ጥፋተኛዋ እናቴ ነች፣ እናቴ አዳነ ከምትለኝ አድናን ብላይም ቢሆን ኑሮ ይሻል ነበረ እስኪል ድረስ ዘላለም የሚባል ሰው ዘላለም ከምባል ኖሮ ዘይኑ በሆን ኖሮ እኮ በዚህ መዋቅር ውስጥ ትልቅ ቦታ አገኝ ነበር የሚል አስተሳሰብ ይራመድ እንደነበረ ግልጽ የሆነ ነገር ነው። እና በኦሮሞ እና በሶማሌ ላይ የተከፋፈለበት የድሬዳዋ ኦሮሞ የድሬዳዋ ተወላጅ ኦሮሞ እና ከድሬዳዋ ውጭ ያለ ኦሮሞ ተብሎ የተከፋፈለበት በአጠቃላይ በድሬዳዋ በዚህ መዋቅር ውስጥ ተወላጆቿ በድሬዳዋ ውስጥ የሚኖሩ ነዋሪዎቿ ምንም አይነት ተጠቃሚ መሆን ያልቻሉበት አደረጃጀትና መዋቅር ነው ማለት እንችላለን። ይቅርታ ሙልጌታ፣ በሊግ ውስጥ ምን ነበረ የአንተ እርከን የነበረው? የድሬዳዋ ወጣቶች ሊግ
اوكي اكشلي بيانج زي عندما تاكو ادرياجيتو ديكو كادرياجيتو بو علي متا تنو بهادك سفيت بهادك سفيت يو تاكوتش نا ي موران ادرياجيتو على فين ينبر دن كذا بو علان يقوا قوا منو ديكو تاكو تاستاو سو عندك ديكو ادرياجيتو يهادك سفيت كتقوا قوا منو بو علان بعد سفيت دم بعد راكتم يعني متا نكر ديكو كتقوا قوا منو بو علان يديكو ادرياجيتو አይ ፖለቲካ መዋቅሩንም ዝርዝሩንም እንደምታውቀው ለማሳየት ብዬ ነው። አንድ ጥያቄ ብቻ ላንሳና ወደ ዶክተር ሰለሞን ሄዳለሁ። ሁሌም እኔ ማስበው ማለት ነው አሁን ትልቅ መሪ አግኝተናል ጠቅላይ ሚኒስትር ዶክተር አብይ። ጠቅላይ ሚኒስትር ዶክተር አብይን ያለው ኳሊቲ ድሬዳዋ ውስጥ ተገኝቶ የአማራ ተወላጅ ቢሆን ከንቲባ ይሆናል ሙልጌታ? ምንም ቢ 44 የሚባለው ፕሪንሲፕ ባለበትና እንኳን አይደለም ዶክተር አብይ መላክ ከሰማይ ቢወርድ ከንቲባ የመሆን እድል የለው ቶታሊ ማለት ነው። እንትኑን እንደው ግልጽ አድርገን እናሳየው ብዬ ነው። ያን ያህል የሰዎችን አቅምና ችሎታ የማያመዛዝን ግን 40-40-20 በሚል የብሔር ስሌትና እንዳልከው ኦህዴድ ውስጥ ያልገባ ሰው አይጠቀምም፣ ሶዴፓ ውስጥ ያልገባ ሰው አይጠቀምም። በዚህ መልኩ የተቀረጸ መሆኑንም ለማሳየት ነው፣ ሰዎች የህሊና ፍርዳቸው እንዲሰጡ ነው። ወደ ዶክተር ሰለሞን ሊድ፣ ምናልባት የዚህ የወጣቶቹን ችግር አንስተሃል። የወጣቶቹ ጣፋንታ ወደ ምን እየሄደ ነው የሚለው ላይ ትንሽ ነጥቦች አንሳና ወደ ሙልጌታ መልሳለሁ። የነገ ሀገር ተረካቢዎቹ እውነት ድሬዳዋ ላይ ተስፋ አላቸው ወይ? እቺ ሀገር የኛ ሀገር ናት። ነገ የድሬዳዋ ከንቲባ እንሆናለን፣ ነገ የድሬዳዋ ካቢኔ እንሆናለን፣ ነገ ህዝብ እናገለግላለን፣ ነገ በሙያችን ተምረን ድሬዳዋ እናገለግላታለን የሚል ተስፋ አለ ወይ በወጣቶቹ ዘንድ? እኔ ወጣቶቹ ላይ ነው ማተኮር እንፈልገው ዶክተር ሰለሞን። ምን ሰማው ከወጣቶቹ? እንግዲህ በመናደርጋቸው ግንኙነቶችና ስብሰባዎች ከወጣቶቹ ጋር ተስፋ የለም። ድሬዳዋ ላይ ዲግሪ ይዞ ኮብልስቶን ውስጥ እንዲሰሩ ነው የሚደረጉት። ኦፖርቹኒቲ የለም። ዲግሪ የያዙ ተማሪዎች ስራ ለማግኘት እንኳን አይችሉም። ምክንያቱም ኢዘር መሆን ያለብህ ዲግሪ ካለ እና ችሎታው ካለ ይዘር ዘመድ ሊኖር ይገባል። በዛ በስልጣን ላይ ካሉት ሰዎች መካከል ወይም ጓደኛ ሊኖር ይገባል። ወይም ደግሞ የዚህ ክራይቴሪያ ውስጥ ራሱ እንኳን ኢቭን ራሱ ኦሮሞም ሶማሌም ብትሆን በእነሱ ድርጅታዊ ማዕቀፍ ውስጥ የተካተትክ ሰው ካልሆንክ ኦፖርቹኒቲውን የማግኘት ችሎታ የለህም። ስለዚህ የብዙዎቹ የድሬዳዋ ልጆች እጣ ፈንታ የሆነው ሰፈር ውስጥ ቁጭ ብሎ መዋል ነው ወይንም ደግሞ መሰደድ ነው። በብዙዎቹን ካያቸው በሊቢያ በየመን እየተሰደዱና መከራን እየተቀበሉ በጅቡቲ ውስጥ አሁን ማአት የድሬዳዋ ልጆች አሉ ተሰደው በጅቡቲ ውስጥ የሚኖሩ፣ ሶማሌ ውስጥ ያሉ አሉ። የመን በዚህ ባለችበት መጥፎ ደረጃ ላይ እንደዚህ ሰው ያለቀ ባለበት ሁኔታ ላይ ስቲል ይሄዳሉ። ምንድነው ለምን እንዴት ትሄዳላችሁ ብለ ስትጠይቅ የሚሰጡ ምላሽ ተወልደን ባደግንበት ከተማ ላይ ምንም አይነት እድል የለንም። ያለን እድል ኢዘር መታሰር ወይንም ደግሞ ቦዘን የሆነው መኖር፣ ከዛ ውጭ በወልደው ባሳደጉን ቤተሰቦቻችን ላይ ጫናውን መቀመጥ ነው። ስለዚህ ኦፖርቹኒቲው የለንም፣ እድሉ የለንም። ስለዚህ ምንድነው ማድረግ ያለብን? መሰደድ ነው። እና ለዚህ ሁሉ ምክንያት ነው ያለው አሁን ያለው ስትራክቸር ችግሩ ይሄ ነው። ችግሩ መፈታት አለበት። ቀድም ሳልጠክስ ያላለፍኩት አንደኛው በምድር ባቡር አሁን ከድሬዳዋ አዲስ አበባ አዲስ ተገንብቷል። ግን ምን ያህል ኢህአዴግ ቂመኛ መንግስት እንደሆነ የምታውቀው ድሬዳዋ የባቡር ከተማ መሆኗ እየታወቀ ድሬዳዋ ከተማን ሳይረግጥ መልካ ጀግዱ በሚል ከድሬዳዋ ወጣ ባለ መስመር እንዲሄድ ነው የተደረገው ባቡሩ። ይሄን ያህል ቂመኛ የሆነ መንግስት ነው። እንዴት መንግስት በህዝብ ላይ ቂም ይዛል? በጣም የሚያሳፍር ነው፣ የሚያሳፍር ነው በእውነት።
እንዴት ህዝብ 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 ስለማይመርጥ የድሬዳዋ ህዝብ መምረጥ ስለማይችል they don't care እነሱ ምንም ደንታ የላቸውም። ስለዚህ የፈለጉትን ይሾሙበታል እንደፈለጉ ኢንዱስትሪውን ነቅለው ይወስዱታል። አሁን ለምሳሌ ድሬዳዋ ውስጥ የኢትዮጵያ ኤርላይን ማሰልጠኛ ማዕከል ነበር እንዳለ ተነቅሎ መቀሌ ነው ሄዶ የተተከለው። በጣም የሚያሳዝን ነው። ብዙ አመት ብዙ ወጣቶችን ኤርላይንስ ውስጥ የሚያገለግሉ ተማሪዎችን ያፈራ ነበር ተነቅሎ ሄደ። ምንድነው የሚደረገው? እና ይሄ መታየት ያለበት ነገር ነው። የዶክተር አብይ መንግስት ይሄን ነገር በትኩረት ሊያዩ ይገባል። ጩኸታችንን ሊሰማ ይገባል። በውጭ ዓለም ያለነው የድሬዳዋ ተወላጆች በሙሉ በየአገኘነው ኦፖርቹኒቲ ድምጻችንን ለማሰማት ጥረት እያደረግን ያለነው። አይ ኖ ፌስ ሶሻል ሚዲያን ይከታተላል ያያል። ይህንን ነገር እንዲያየው እንፈልጋለን። ትኩረት ሊሰጠው ይገባል። ምንም አይነት ስትራክቸር የሌላት ከህዝቧ ጋር ያልተገናኘች መዋቅር ያላት ከተማ ነች ድሬዳዋ። በቃ ተንጠልጥላ ያለች እና ይሄ መስተካከል አለበት። ሙልጌታ ወጣቶች የት ነው ያሉት? የድሬዳዋ ወጣቶች ይሰማል? ሙልጌታ ተቋረጥክ መሰለኝ። እሺ ተመልሰህ ከመጣ የት ነው ያሉት የድሬዳዋ ወጣቶች? በግልጽ እንደው ለመነጋገር። አዎ እንግዲህ እንደው የተወሰነ ባክግራውንድ ልትቀጥና ባይ ዘ ወይ ወጣቶችን ሴቶችንም የተወሰነ ነገር ብናይ። ድምጽን ከፍ አድርገው ሙልጌታ። በደንብ እናየዋለን። እንግዲህ ከተነስተን ከወጣቶች አጠቃላይ እንግዲህ ድሬዳዋ ላይ አሁን ሪሰንት በሆነ መረጃ መሰረት 607321 ነው ይላል እንትን አጠቃላይ የህዝብ ቁጥሩ። ከዛ ውስጥ 30% እንግዲህ ወደ 180000 አካባቢ ወጣት ነው። በሚገርም ሁኔታ በድሬዳዋ ውስጥ ድሬዳዋ በነገራችን ላይ በኢትዮጵያ ውስጥ ካሉት ከተሞች ውስጥ በስራ አጥነት ከፍተኛ በመሆን የምትታወቅ ከተማ ነች። እኔ በጣም በሚያስጨው አይነት መንገድ የስራ አጥነቱ ቁጥር 29% በነገራችን ላይ የዛሬ 10 አመት አይ ሚን 7 8 አመት አካባቢ 49% ነው። በጣም አስደንጋጭ ነው። አሁን 29% ደረሰ ይላል። እኔ የምናገረው እንግዲህ የመንግስት ሪፖርት የአስተዳደሩ ሪፖርት ነው። የአስተዳደሩ ሪፖርት የመንግስት ሪፖርት ሌላ አማራጭ ስለሌለን ሌላ ሪፖርት ስለሌለ እሱ ሪፖርት ነው። እንግዲህ ከ29% ውስጥ በሚገርም ሁኔታ 26% ወጣቶች ናቸው። የወጣት ስራ አጥ ነው 26%። ከ26% ውስጥ ደግሞ 19.4 የሚሆነው የተማረ ወጣት የምንለው ነው። የተማረ ወጣት እንግዲህ ዲፕሎማ የያዘ ዲግሪ የያዘ ምናልባትም ከዛ በላይ የትምህርት ኳሊፊኬሽን ኑሮት ነገር ግን ስራ ማግኘት ያልቻለ፣ ይሄ በጣም ዘግናኝ የሚባል ነገር ነው። ይሄ በኢትዮጵያ በየትኛውም ከተሞች ውስጥ እንግዲህ አንድ ትልቁ የስራ አጥነት አለበት ተብሎ የሚታሰበው አዲስ አበባ ነው። ከአዲስ አበባ የስራ አጥነት ቁጥር ጋራ ድሬዳዋ በምንም ተአምር የሚወዳደር አይደለም። እና ወጣቶቹ በዚህ አይነት ሁኔታ ውስጥ ነው ያሉት። በጣም በሚያሳዝን ሁኔታ ለምሳሌ በቅርብ ጊዜ ሁላችንም እንደምናውቀው የድሬዳዋ ምንድነው የኢትዮጵያ ወጣቶችን ብድር በመስጠት ወደ ስራ ለማስገባት እና የወጣቶችን የስራ አጥነት ለመቅረፍ ድሬዳዋ ላይ ወደ 53 ሚሊዮን አካባቢ ገንዘብ ነው ከ53 ሚሊዮን ተመድቦ 13,000 ወጣቶች ደግሞ ወደ ስራ ለመግባት ተመዝግቦ በሚያሳዝን ሁኔታ ከ13,000 ወጣት ውስጥ ይሄን እድል ማግኘት የቻለው እና ወደ ስራ መግባት የቻለው 800 ብቻ ነው። ይሄ በነገራችን ላይ በኢትዮጵያ ቴሌቪዥን በዜና መልክ የቀረበን ነገር ነው እየተናገርኩ ያለው። ከገንዘቡ ደግሞ 21.9 ሚሊዮን ብቻ ነው ወደ ጥቅም ላይ መዋል የቻለ።
ይሄ እንግዲህ ሌላው ገንዘብ የት እንደሄደ አይታወቅም። ከዚህ ቢደራጁ እንኳን ካሰቡት 13,800ን ብቻ ስንቀንሰው እንግዲህ ወደ 12,200 የሚሆነው ወጣት በዚህ እድል እንኳን በዚች እድል እንኳን መጠቀም ያልቻለ ነው። እና በአጠቃላይ ስንመለከተው የድሬዳዋ ወጣቶች አሁን ያሉበት ሁኔታን ስንመለከት በጣም በሚገርም አይነት የሳይኮሎጂ ችግር ውስጥ ያሉ በተለያዩ የተወሰኑት ወጣቶች በተለያዩ ተቋረጠ። ይሰማል? ቀጥል። እና በዚህ አይነት መልኩ እንግዲህ የተለያየ ሳይኮሎጂካል ችግሮች ወጣቶች ላይ አሁን ያሉበት ሁኔታ ስንመለከት በጣም ከፍተኛ የሆነ የሳይኮሎጂ ችግር፣ በጣም ከፍተኛ የሆነ የኢኮኖሚ ችግር፣ በጣም ከፍተኛ የሆነ በዚህ ምክንያት የሚመጣ የማህበራዊ ችግር መገለልን ጨምረህ ማለት ነው። ማንም ሰው መስራት ካልቻለ፣ ገቢ ሊኖረው ካልቻለ ከቤተሰቡ ጀምረህ እስከ ቅርብ ጓደኞቹ፣ ዘመዶቹ፣ የአካባቢው ሰው ድረስ የመገለል እድል ያጋጥመዋል። ድሬዳዋ ላይ ድሮ እርስ በርስ መተጋገዝ የሚቻልበት የተለያዩ እንቅስቃሴዎች ነው፣ ኢኮኖሚዎች ነው። አሁን ያን ማድረግ የሚቻልበት ሁኔታ ውስጥ አይደለም ያለው። አሁን ሰዓት እናቶች እንኳን ጉልት ሰርተው ሽንኩርትና ድንች ይዘው ቤተሰቦቻቸውን ያስተዳድሩ የነበሩ ስራ አጥ እንኳን ቢሆኑ ወጣቶች በእናቶቻቸው እንቅስቃሴ መኖር የሚችሉበት እድል ነበራቸው። በአሁኑ ሰዓት ያን እድል እንኳን በተለያየ አይነት መንገድ ከጉልቱ እንዲነሱ እየተደረጉ ከሚሰሩት እናቶች ከሚሰሩት ከሚንቀሳቀሱበት እንትን እንዲነሱ እየተደረገ ቅድም ሰሎሞን ነሱ እንደነበረው የጥቃቅን አነስተኛ የገበያ ማዕከላት ኤርሚያስ በደንብ የምታውቀው ነገር ነው። ይነሱና እዛ ጋር ህንፃ ይሰራል። ዘን ያ ህንፃ ነው የሚከፋፈለው በመደባቸው እንትን መሰረት ማለት ነው፣ በነበራቸው የመደብ ልክ መሰረት እና ወጣቶቹ አሚን እናቶች ይሄን እንኳን ማግኘት የማይችልበት በ40/40 ምክንያት ማለት ነው። ይሄ እድል እንኳን ሁሉ ችቶ ለመኖር እንኳን በ40/40 ምክንያት ያ የተገነባው ህንፃ እንዳይከፋፈል ተደረገ። በነገራችን በእኛ ጩኸት ነው የቆመው፣ በህዝቡ ጩኸት ነው እንዲቆም የተደረገው፣ ማስተባበያ እንዲሰጥ የተደረገበት። አሁንም ቆሙ ነው እንጂ ያለው እርግጠኛ አይደለንም። ምናልባት ውስጥ ለውስጥ ሊያደርጉ ይችላል፣ ምክንያቱም ሰዎቹ ተጠቃሚ መሆን አልጀመሩም። በግልጽ የሚታወቅ ሰው ማለት ነው። እና ውስጥ ለውስጥም ሊበትኑ ይችላሉ። እና በአጠቃላይ የድሬዳዋ ወጣቶች በወላጆቻቸው እንኳን የሚደጎሙት የነበረው ነገር እንኳን እንዳይደጎሙ ተደርጎ በተለያየ አይነት ሳይኮሎጂካል በነገራችን ድሬዳዋ ውስጥ አሁን በጣም ከፍተኛ የሆነ የአይምሮ ህመም ያለባቸው ወጣቶች በስተዋል። በጣም አነጋጋሪ ነው በከተማ ውስጥ ማለት ነው። እና በጣም ከፍተኛ በሆነ የማህበራዊ የኢኮኖሚና የሳይኮሎጂ ክራይሲስ ውስጥ ነው ያሉት። አሁን ያሉበት የወጣቶች ያሉበት ሁኔታ ይሄን ይመስላል። ግማሾቹ በስደት ያሉ፣ ግማሾቹ ወደ አዲስ አበባ የተሰደዱ እና በዛ አዲስ አበባ ውስጥ ያገኙት ስራ እየሰሩ የሚኖሩ ወጣቶች አሉ። በተለያዩ የአረብ ሀገራት ቅድም ሲገለጽ ከነበረው አረብ ሀገራት የሚኖሩ አሉ፣ ጅቡቲ የሚኖሩ አሉ፣ ወደ አውሮፓ መሻገር የቻሉ እድሉን አግኝተው መሻገር የቻሉ በጣም በርካታ ቁጥር ያላቸው የድሬዳዋ ወጣቶች ከየትኛውም ብሔር ውስጥ ማለት ነው፣ ከአማራም፣ ከኦሮሞም፣ ከሶማሌም፣ ከሌሎችም ብሔሮች በስደት የተዳረጉበት ሁኔታ። ስለዚህ የድሬዳዋ ወጣቶች አሁን ያሉበት ነባራዊ ሁኔታ ይሄን ይመስላል። የሴቶችን እንግዲህ በኋላ ላይ ማየት እንችላለን። ይሰማል ኤርሚ? ምናልባት ወጣቶቹ ላይ ቅድም ስላነሳ ዶክተር ሰለሞን ብዬ ነው እና የሴቶቹንም ያሉበት ደረጃ እሱን ማንሳው ምናልባት በማህበራዊ ድረገጽ ጥያቄም እየተነሳ ነው። ዴሞግራፊውን ትንሽ ዘርዘር አድርገህ አሳየን የሚል ሀሳብ ስለተነሳ እጅ ላይ ዳታ ካለ ዴሞግራፊውንም አሳየን። ይሄ 40/40/20 የሚለውና የህዝቡ ዴሞግራፊ አብሮ እንደማይሄድ ለማሳየት ጥያቄዎች ተነስተዋል። ቅድም የረሳሃት ግን ፍሳ በኋላ አብዱላዚዝ መጣ። አብዱላዚዝ ኦህዴድ ነው። ከአብዱላዚዝ በኋላ ማን ነው ማን ነው የሚለው ትንሽ ስዕል እንስጠው በግለሰብ ደረጃ። እሱንም እሱ መጀመሪያን ሰው ነው። ወደ ሌሎቹ ግባ ሙልጌታ፣ ድምፅን ከፍ አድርግልን። ግን እሺ እሺ፣ እንግዲህ ከአብዱላዚዝ ከመጣ በኋላ አብዱላዚዝ 2 ዓመት ተኩል ነው የቆየው። ቅድም እንደገለጽኩት አብዱላዚዝ
በባለቤቱ እናት፣ በባለቤቱ ዘመዶች እና በእሱ ዘመዶች በተለያየ አይነት መንገድ በተለይ የእሱ የትውልድ ቦታ አካባቢ የሆነው የሀሮሚያና አወዳይ አካባቢ ያሉ ሰዎች የድሬዳዋን መሬት ሽጦ እና ለወዳጆቹ ሰጥቶ በግምገማ ነው እንትን ያደረገው እንዲለቅ የተደረገው በግምገማ ነው። ግን በግምገማ ቢባረርም የሚያሳዝነው ነገር የኦሮሚያ ምክትል ፕሬዚዳንት ነው የሆነው። ከዛም በኋላ የኢህአዴግ ጽህፈት ቤት ምክትል ኃላፊ ነው የሆነው። ሚኒስትርም ሆኗል የፋይናንስ እና ኢኮኖሚ። አረል ተሳሳትኩ በዚህ? መጀመሪያ ላይ ግን በጣም የሚገርም ነገር መጀመሪያ ላይ እንደ ዲፖት እንደተደረገ አይነት ነገር መጀመሪያ የተደረገው ነገር ታስታውስ እንደሆነ የጉማ ደመቅሳ የአዲስ አበባ ከንቲባ ሲሆን ጽህፈት ቤት ኃላፊ ነበር የተደረገው። የአዲስ አበባ ጽህፈት ቤት ኃላፊ ሆነ። ያ እና ብዙ ሰው ያሰበው ነገር ምንድን ነው? ከከንቲባነት ወደ ከንቲባ ጽህፈት ቤትነት ሲመጣ በተገመገመው ግምገማ መሰረት ዲፖት ተደርጓል ተደርጎ ነው የተወሰደው። ግን እንዳልከው እኔ 3 ወርም እዛ አካባቢ ላይ የሰራ አይመስለኝም። ኢሚዲየትሊ ከዛ ተነስቶ የኦሮሚያ ምክትል ከንቲባ ነው የሆነው። እንግዲህ ያለው ኔትወርክ በጣም ከፍተኛ ትልቅ የሆነ ኔትወርክ ነው የነበረው ከምክር ቤቱ እዚህ ይለኛል። እንዲያው በጣም እዚህ ላይ ለአቅመ ሚዲያ የሚበቃ ነገር አይደለም እንጂ ለግለሰቦች ኦሮሚያ ላይ ላሉ ባለስልጣናት የአቶ አባዱላ ገመዳን ጨምረ በጣም የሚያሳዝነው ነገር ድሬዳዋ ላይ የሚገኙ ቁሳቁሶቹን በሙሉ በመኪና አሁን የእሱ ሹፌሮች ይሄን ያደርጉ የነበሩ ሰዎች የሚያውቁት ነገር ያጓጉዝ ነበር። ለምክር ቤቱ አፈ ጉባኤ ለነበሩ ሰዎች ቲንክ ዶክተር መሐመድ ነበር የሚባሉት ይመስለኛል፣ ኤርሚያስ ካሳቦቻቸው እንደዚህ አይነት በጣም በፐርሰናል ይሄ ያው የፓርሰናል ኔትወርካቸውን ለማድረግ ይህን ሁሉ ያደርግ የነበረ ሰው ነው እና እንደታሰበውን ለፍርድ ይቀርባል ሲባል በቀጥታ የሆነው ነገር ያው ቅድም እንደገለጽከው ለከንቲባ ጽሕፈት ቤት ኃላፊነት ወደ ከፍተኛ የሆነ ስልጣን የክልሉ ምክትል ርዕሰ መስተዳደር ከዛም ወደ ፋይናንስ ሚኒስተርነት እንዲመጣ ነው የተደረገው። እንግዲህ ከአብዱልአዚዝ ቀጥሎ የመጣው ሰው አደም ፋራህ ነው፣ ሶዴፓ ነው። አደም ፋራህ የድሬዳዋ ልጅ ነው። አደም ፋራህ በተቻለ መጠን ሁሉንም እኩል ለማየት ጥረት ያደርግ የነበረ ሰው ነው። ግን በጣም ከፍተኛ የሆነ በዚህ ምክንያት በጣም ከፍተኛ የሆነ ተቃውሞ ነበረው በዛ በመዋቅር ውስጥ ማለት ነው። ከፍተኛ የሆነ ተቃውሞ ስለነበረው ያው ከ2 ዓመት ተኩል በኋላ እንዲነሳ ነው የተደረገው። እንግዲህ አሁን የአንድ ጽሕፈት ቤት ኃላፊ ነው የተደረገው ሰው። እንግዲህ በጣም በሚገርም ሁኔታ ባይዘወይ ምንም ስራ ያልሰሩ ግን በኋላ ላይ የምንመጣበት ለምሳሌ የኦህዴዱ አሰድ ምንም ስራ የሰራ ሰው አልነበረም። ግን ከስልጣኑ ሲነሳ ለህወሓት እና እዛ ላሉ እነ አባይ ፀሐዬ በጣም ቅርብ ስለነበረ እና በጣም ብዙ ጥቅሞች አብሮ ይካፈል ስለነበረ የተደረገው ነገር ምንድን ነው? ከዛው ከከንቲባነት ሲነሳ ኢሚዲየትሊ የንግድ ሚኒስትር ዴታ ነው ሁላችንም እንደምናውቀው ማለት ነው። ግን ይሄኛው ግን አደም ፋራ የሚባለው ግን ብዙ እንደዚህ አይነት ትስስር ስላልነበረው እና የድሬዳዋ ልጅም ስለሆነ ከዛ ከልቡ ለድሬዳዋ የሚሰራ ስለነበር ያን እነሱ የሚያዙትን የተለያዩ ነገሮችን የማይሰማና የማይቀበል ስለነበረ በጣም በብዙ እንግልት ወደ የጽፌት ኃላፊ አድርገው ነው አሁን ያስቀመጡት ማለት ነው። እና የድሬዳዋ ከነማ ፕሬዚዳንት እንዲሆን የተደረገ ይሄ በጣም በአንድ ከንቲባ በነበረ ሰው ደረጃ እንዲህ አይነት ነገር እኔ አይቻላቅም ሰምቻላቅም። ስለዚህ ለኛል ስሳ ዘሪሁንን አንገላተውታል አስታውሳለሁ። እኔ ኢህአዴግ ስሴት ስመጣ ድንጋይ ላይ ሁሉ አገኘው ነበረ። በጣም ጥሩ ሰው የነበረ ነው። ቅድም እንትን እንዳልከው ለድሬዳዋ የተሻለ ስራ ሰርቷል ተብሎ የሚታሰብ ነው። ግን ያን ማድረጉ እንደ ወንጀል ነው የተቆጠረበት እና ብዙ ደጅ ጥናት ይዘው ኢህአዴግ ላይ የሚታወቅ ነገር ነው። ያው አንተ የምታውቀው ነገር ነው። ብዙ ደጅ ጥናት ደፍቶ ጠቅላይ ሚኒስትሩ ላይ እና አባይ ፀሐዬ ላይ ብዙ ደክሞ ድንጋይ ላይ እየተቀመጠ ከስንት ጊዜ በኋላ ነው ወደ መቀሌ የተላከው። እና እንደዚህ መልካም ነገር ከሰራ ድሬዳዋ ላይ አውቶማቲክ የሚያጋጥምበት ውጤት በጣም እንትን ነው ያለበት አስቸጋሪ ነገር ነው የሚሆነው። እና ይህን ይመስላል። ወደ ዳታዎቹ ስንመጣ
يا شنو قدم يجلس كتنو كسما درجة 48% تكاوي بيونو يا أمارة تولاجنو كذا 27% يورومو تولاجنة كذا يا 13% يا سومالي تولاجنة وده جت أروجا أمين 6% تكاي نجوم يا سومالي تولاجنة በከተማ ደረጃ ሲታሰብ ግን አጠቃላይ እንደ ድሬዳዋ አስተዳደር ድሬዳዋ አስተዳደር ስንል ገጠሩና ገጠር ከተሞችም አሉ። ገጠሮች አሉ። አዎ ገጠሮች ወደ 38 ገጠር ቀበሌ አለ። ይሄን 38 ገጠር ቀበሌ ሲጨመርበት 42% የሚሆነው የኦሮሞ ተወላጅ ነው የሚሆነው 27% የአማራ ተወላጅ ነው 13.6% አካባቢ የሶማሌ ተወላጅ ነው የሚሆነው ይሄ አጠቃላይ እንትኑ ነው አጠቃላይ የህዝብ ብዛቱ የሚመለከተው ነገር ነው ማስቀመጥ ፈልገው ሌላ ወደ ሴቶቹ መሄድ ይችላል ወይስ ሌላ ኤርሚ ወሺ በኋላ ላይ ተመጣ ዶክተር ሰለሞን ምናልባት ይሄ አንድ ነጥብ ጥያቄ ላንሳ ዶክተር አብይ ለምንድን ነው ድሬዳዋ ያልሄደው ጥያቄ በካምፔናችሁ ውስጥ አላቀረባችሁም እንደዚህ አይነት ጥያቄ ድሬዳዋ ሄዶ የድሬዳዋ ነዋሪዎችን እንዲያወያይ እንዳየሁት ድሬዳዋ ላይ ድጋፍ ተደርጎ ነበር ለዶክተር አብይ በጣም ምናልባት ብዙ ሚዲያ ሽፋን ያገኛ አይመስለኝም ግን በጣም ከፍተኛ ድጋፍ ያለበት ሰላማዊ ሰልፎች እንደነበሩ አስታውሳለሁ ኢሳት በዜናውም ሰርቶታል እና ለምንድን ነው ዶክተር አብይ ወደ ድሬዳዋ ወይ የካምፔናችሁ አካል ለምን አላረጋችሁት ምናልባት የህዝቡን ተጨባጭ ችግሮች ከህዝቡ ጋር እንዲወያይ ሌሎቹ ጋር እንደሄደው ያ ነገር ወይም ጅማሬ ወይም ካምፔናችሁ ውስጥ አለ ዶክተር አው አይ ካምፓኒያችን ውስጥ አለ ለምሳሌ ዶክተር አብይን ወደ ድሬዳዋ ሄዶ ህዝቡን ያለውን ሁኔታ እንዲመለከትና ይሄንንም ያለንን ጥያቄ እንዲያይ ለማድረግ ጥረቱ ተደርጓል እንዲሁም በcause.com ላይ ምንድነው ፒቲሽን ሁሉ አዘጋጅተን 1000 ሰው እንዲፈርም በአሁን ሰዓት ወደ 505 ሰው ፈርሟል እና ይሄንንም ዶክተር አብይን ሄዶ ይሄንን ሁኔታ እንዲፈታልን የሚል ጥያቄ ነው እና በዚህ አጋጣሚ እዚህ ላይ ያላችሁም ይሄንን ፒቲሽን ያልፈረማችሁ እዚሁ ፌስቡክ ላይ ፖስት እናደርጋለን እና ባካችሁን ሳይን አርጉልን ተጠይቆ ዶክተር አብይን ፕላን ተደርጎ በሁለት ሳምንት ውስጥ ድሬዳዋ ይሄዳል የሚል ነገር ሰምተን ነበር እንዲያውም ድሬዳዋ ውስጥ በሚገርም ሁኔታ የባውኑ ሰዓት ያለው ያመራር አካል አበሉሉ ከፍሎ የራሱን ካድሬዎች አዘጋጅቶ ዶክተር አይ ዶንት ኖ እንዴት ዶክተር አብይን ለመዋሸት እንዳቀዱ ማይገባኝ ምክንያቱም በየቀበሌው የራሳቸውን ካምፓይን አድርገው ጥያቄ ሊጠይቁ የሚችሉ ሰዎችን አዘጋጅተው አበል ከፍለው በደንብ ተዘጋጅተው ነበር ይሄንን 40 የሚለውን ጥያቄ እንዳይመጣ የራሳቸው ሰዎች ጥያቄዎችን እንዲጠይቁ ሁሉ ተዘጋጅተውበት ነበርና ይሄንን በሶሻል ሚዲያ ላይ አቅርበን ነበር እና ከዛ በኋላ ይሄ ነገር ቀርቶ እንደገና የከያዴ ጽፈት ቤት ግምገማ የሚያደርግ ቲም ወደ ድሬዳዋ ተልኮ እስታሁን ባለሳሳት ሙልጌታ ያርመኛል እስታሁን ግምገማ ያደረጉና በአንዳንድ ከተማ ቀበሌዎችም ላይ ባሉት አመራሮችም ላይ ርምጃ እየወሰዱን ያሉት እና ምን ያህል ሄደዋል ይሄንን ለማስተካከል እንግዲህ ምናቀው ነገር የለም ግን አይ ቲንክ ጥያቄያችን ዶክተር አብይ ቢሮ ደርሷል የሚል ሙሉ እምነት አለኝ ምክንያቱም ያ ባይሆን ኖሮ እነዚህ አይነት ርምጃዎች ይሆናሉ በያላም እና አሁንም አይ ቲንክ የኤርትራው ጉዳይ ስለያዘው ይሆናል የሚል ግምት ነው ያለኝ ምናልባትም ቢፎር አዲስ ወደዚህ ወደ አሜሪካ ከመምጣቱ በፊት ወደ ድሬዳዋ ጎራ የሚል እምነት አለኝ ተስፋ አለኝ አይ ሆፕ ሄዶ የህዝቡን ሮሮና ችግር ይሰማል የሚል እምነት አለኝ ካልሆነም ደግሞ ከዚህ ሲመለስ ወደ ድሬዳዋ ቢመጣና ህዝቡ የሚሰማውን ነገር እቅጩን ከህዝቡ ከካድሬዎች ሳይሆን የከተማው ከንቲባ የከተማው ምክር ቤት ካዘጋጃቸው ሰዎች ሳይሆን ከህዝቡ ሪሊ ህዝቡ የተሰማውን ነገር እንዲያቀርብ እና እንዲሰማንም እንፈልገው ባለፈው ባልከውም የድጋፍ ሰልፍ የድሬዳዋ ህዝብ እንደዛን ቀንም ተሰልፎ አያውቅም በጣም ብዙ ሰው ነው ወጥቶ የተሰለፈው ለዶክተር አብይ ያለውን ድጋፍ የገለጸው እንዲያውም አሁን ባለፈው በነበረው የእግር ኳስ ግጥሚያ ነበር
እዛ ላይ ሁሉ ይህንን ጥያቄያቸውን ይዘው ሊገቡ ያሉትን ወጣቶች እንዲያውም በጣም በሚያሳዝን ሁኔታ የከተማው ፖሊስ እንዳይገቡ አድርጎ ደብድቦ የያዙትን ሳይኖች ሁሉ ነጥቀው ነው ያባረሯቸው። ይሄ የሚያሳዝን ነገር ነው። በአሁን ሰዓት ዶክተር አብይ ባለበት ታይም እንደዚህ የሚያደርጉ ወረበላ ፖሊሶች መኖራቸው በጣም ያሳዝናል። ምክንያቱም ሰው የተሰማውን ነገር የመግለጽ የመናገር መብቱ በአሁን ሰዓት ያለበት ሁኔታ ነው። ይሄ ደግሞ መሆንም ያለበት ነው እና ይዘር ሰምተው ያለውን ችግር መፍታት፣ አለበለዚያ ደግሞ መፍታት የማይችሉ ከሆነ ደግሞ እነሱ ራሳቸው የችግሩ አካል ናቸው እና ራሳቸው መወገድ አለባቸው። ስለዚህ በተረፈ ግን ህዝቡ ላይ ግርፊያ፣ ድብደባ፣ እስራት እነዚህ አይነት ነገሮች መሆን የሚገባቸው ናቸው ብዬ አላምንም እና በቅርቡ ዶክተር አብይ እና ሂስ ካቢኔት ወይንም ደግሞ የአመራሮች እርምጃ ይወስዳሉ ወይም እሱም ወደዛ ሄዶ ህዝቡን ይሰማል የሚል ሙሉ ተስፋና እምነት አለን። በሶሻል ሚዲያውም ካምፓይን እያደረግን ነው። ይህንን የሚሰማ ማንኛውም ኢትዮጵያዊ ሊረዳን ይገባል። ይህንን ካምፓይኑን በተመለከተ አሁን ፌስቡክ ላይ ፖስት እናደርጋለን እና እርዱን፣ ሳይን አርጉ። ይህን ፕቲሽን ነው የምለው። እያጠቃለልኩኝ ነው። ወደ ሙልጌታ ሊሄድና ምናልባት ሙልጌታ የዶክተር አብይን በአካል ብታገኝና እንደው ድሬዳዋን በተመለከተ ሶስት ጥያቄዎች በቅደም ተከተል አንሳለት ብትባል በክብደት ደረጃ ምናልባት የሴቶቹንም እዚሁ መጨመር ትችላል። ሶስት መሰረታዊ ጥያቄዎችን አንሳለት ብትባል ለዶክተር አብይ የምታነሳለት ምንድን ነው? ኦኬ፣ የመጀመሪያው ጥያቄ በጣም ወሳኝ ጥያቄ ነው። ይዘ የመጀመሪያው ጥያቄ ድሬዳዋ በህገ መንግስቱ እውቅና ይኑራት ነው። ምክንያቱም እንዳንድ ከተማ እንዳንድ የድሬዳዋ ተወላጅ ስታስበው ድሬዳዋ በሀገሪቷ ትልቁ ህግ ላይ ሁሉም ክልሎች እውቅና ተሰጥቷቸው አዲስ አበባ እንደ ፌዴራል ከተማነት እውቅና ተሰጥቷት ድሬዳዋ እውቅና አለመኖሩ የድሬዳዋን ስም በህገ መንግስቱ ውስጥ አለማግኘት ያማል። በጣም የሚሰማ ነገር ነው እና የመጀመሪያው ነው። ይሄ በጣም ሳይኮሎጂካሊ የሚጎዳ ነገር ነው። ሳይኮሎጂካሊ ብቻ ሳይሆን ከዛም አልፎ በኢኮኖሚውም ትኩረት ስለማይሰጥ እየጎዳ ያለ ነገር ነው። በማህበራዊ ጉዳዩ እንደዛው እየጎዳ ያለ ነገር ነው። ስለዚህ የመጀመሪያው ነገር ድሬዳዋ በህገ መንግስቱ እውቅና ይሰጣት የሚለው ጥያቄ የመጀመሪያ ጥያቄ ይሆናል። ሁለተኛው ጥያቄ ድሬዳዋ ራሷን በራሷ ሙሉ የሆነ ራስ በራስ የማስተዳደር መብት ሊኖራት ይገባል የሚል እምነት አለ። ራስ በራስ የማስተዳደር መብት ስንል የመዋቅር ጉዳይ አይደለም። ይሄ ድሬዳዋ እንደ ህዝቡ ለህዝቡ ተጠሪ የሆነ ህዝቡ የመረጠው ህዝቡ በግልጽ ተሳትፎ ሊኖረው የሚችል ሊሾመው ሊሽረው የሚችል በድምፁ ሊሾመው ሊሽረው የሚችል መዋቅር ይኖራ ያስፈልጋታል እና ይሄ መዋቅር እንዲኖር ሁለተኛው ጥያቄ ነው። ይሄ ጥያቄ መሰረታዊ የሆነ ጥያቄ ነው የሚል እምነት ያለኝ ሁለተኛው ጥያቄ ነው። ሶስተኛው እና ከሁለቱ ጥያቄዎች ውስጥ የማይተናነስ ጥያቄ አሁን በተጨባጭ ድሬዳዋ ላይ እየተተገበረ ያለው 40/40/20 የሚባለው ኢፍትሃዊ አሰራር አንደኛ ህገወጥ፣ በቻፕተሩ የሌለ በህገ መንግስቱ የሌለ በአንድ ግለሰብ መጥቶ የተጫነ በጣም ኢፍታዊ ህዝቦች የድሬዳዋ ህዝብ የድሬዳዋ ነዋሪ የድሬዳዋ ባለቤትነት ስሜት እንዳይሰማው የሚያደርግ በዚህ ባለቤትነት ስሜት ተነስቶ አስተዋጽኦ ለማድረግ እንኳን እንደ ድሬዳዋ ልጅነት እንደ ድሬዳዋ ነዋሪነት በድሬዳዋ የኔነት ስሜት ተሰምቶት በተለያዩ አይነት ጉዳዮች ላይ በልማቱ ላይ በየትኛውም በፖለቲካው ላይ መሳተፍ እንዳይችል ያገደ ቅድም ስገልጸው እንደነበረው ድሬዳዋ ላይ በጣም በሚያሳዝን ሁኔታ የህፃናት ፓርላማ የሚባለው እንኳን 40/40/20 ተብሎ
በጣም የሚያሳዝን አይነት ድርጊት እየተፈጸመበት ያለ እንትን ነው የፖለቲካ ጌም ኢትስ ላይክ ጌም ነው በቃ እንደ ጌም አር ጌም ወስዶ እንትን ነው ይሄ መዋቅር መነሳት አለበት የሚለው ሶስተኛው ጥያቄ ነው እነዚህ ሶስት ጥያቄዎችን ከመለሰልን ድሬዳዋ ላይ ማን ይግዛ ማን ያስተዳድር የሚል ጥያቄ አይደለም የኛ ጥያቄ ድሬዳዋ ላይ የድሬዳዋ ነዋሪዎች በፍትሃዊነት በእኩልነት ይተዳደሩ ነው በቻርተሩ መሰረት በእኩልነት ተሳትፎ ይኑረን ነው ጥያቄው ማንም ሰው መጥቶ ድሬዳዋን ማስተዳደር ይችላል ማንም ግን ያ ሰው ብቃት ያለው ሰው አቅም ያለው ሰው ድሬዳዋን መጀመሪያ ወደ ነበረችበት ከፍታ ወደ ነበረችበት የኢንዱስትሪ ማዕከልነት መቀየር የሚችል ከሆነ ወደ ነበረችበት የንግድ ማዕከልነት መቀየር የሚችል ከሆነ ወደ ነበረችበት የአገልግሎት ማዕከል መቀየር የሚችል ሰው ከሆነ ይሄ ብቃት እስካለው ድረስ ኦሮሞ ይሁን ሶማሌ ይሁን ጉራጌ ይሁን ትግሬ ይሁን የሚል ጥያቄ አይደለም ይሄን አቅም መሰረት ያደረገ እስከሆነ ድረስ ድሬዳዋን በእኩልነት በየዝቡ ሙሉ በእኩል ተሳታፊነትና ተጠቃሚነት ኖሮ በሚችለው መልኩ መስራት ከቻለ ተቋረጠ ጌታ እንዳረሳው ሴቶችን ይሰማል ተቋርጦ ነበር አሁን ይሰማል ቀጥል ተቋርጦ ነበር ያ እና ይሄ ጥያቄ ነው የኔ የመጀመሪያው ጥያቄ ይሄ ነው ከዚሁ ጋር አያይዞ በነግራሽ ሴቶችን ያለ ሴት ተሳትፎ የሚሆን ነገር የለም በድሬዳዋ ላይ ደግሞ ሴቶች ካለው አጠቃላይ ቁጥር ውስጥ 51% አካባቢ ነው ሴቶች የሴቶች ቁጥር እና ሌላው ነገር ሴቶች ከወጣቶች የወጣቶችን ያህል በጣም በብዙ መንገድ የተጎዱ የህብረተሰብ ክፍል ሴቶች ናቸው ድሬዳዋ በጣም በብዙ መንገድ የተጎዱ በፖለቲካ ተጎዱ በኢኮኖሚ እንቅስቃሴያቸው የተጎዱ በማህበራዊ ተሳትፏቸውና ተጠቃሚነታቸው የተጎዱ ሴቶች ናቸው ስለዚህ ሴቶች እንደ ቁጥራቸው 51% ቢሆኑ በጣም በሚያሳዝን ሁኔታ በኢኮኖሚው በፖለቲካው በማህበራዊ ጉዳይ ላይ ያላቸው ተሳትፎ በከተማ ደረጃ 33% ነው በገጠር 18% ብቻ ነው በሚገርም ሁኔታ 71% ሴቶች ስራ አጥ ናቸው ድሬዳዋ ላይ 71% ሴቶች ስራ አጥ ናቸው ስራ ካላቸው ውስጥ 32% በገንዘባቸው ላይ ሰርተው በሚያገኙት ገቢ ላይ የማዘዝ ስልጣን የላቸው ያን ያገኙትን ገቢ የሚያዛቸው ለፈለገው ነገር የሚያውለው በጣም የሚያሳዝን ሁኔታ አባወራው ነው ይሄ በከተማው ላይ በሴቶች ላይ የተሰራው ስራ ምን ያህል አነስተኛ እንደሆነ ሴቶች ምን ያህል እየተጎዱ እንደሆነ በግልጽ የሚያሳይ ነገር ነው ሌላው በዚሁ ሴቶች ዙሪያ ላይ አጠቃላይ ድሬዳዋ ላይ ለትምህርት በነግራሻይ ትምህርት ድሬዳዋ ላይ አንዱ በጣም የሚያሳዝን ለሰው አሁን ብናወራው ለሰው እንትን ለማመን ይከብዳል ድሬዳዋ ላይ ትምህርት እንደዚህ ነው ወይ ድሬዳዋ ላይ የመጀመሪያው እንግዲህ በ1908 አመተ ምህረት አካባቢ ነው ትምህርት ቤት የተከፈተው ይሄ ማለት ከአዲስ አበባ እኩል ነው ማለት ይቻላል ድሬዳዋ ትምህርት የተከፈተባት ከተማ ነች እቺ ከተማ በአሁን ሰዓት በሚገርም አይነት ሁኔታ 37,566 ለትምህርት የደረሱ ህጻናት ትምህርት ቤት ውስጥ መግባት አልቻሉም ከነዚህ ውስጥ 18,119 ይሄን እየነገ የተናገርኩት ያለሁት የትምህርት ሚኒስቴርን ዳታ መሰረት አድርጌ ነው ለትምህርት ከደረሱት ውስጥ 37,566 ውስጥ ማለት ነው ሴቶች 18,119 ናቸው ከ18,119 ሴት ለትምህርት የደረሱ ህጻናት ውስጥ እድል ያገኙት በሚያሳዝን ሁኔታ 6,407 ወይም 35.3% ብቻ ነው። ይሄን በድሬዳዋ ከተማ እንደ ከተማነት ብናስበው በጣም ዘግናኝ የሆነ እንትን ነው ዳታ ነው። ድሬዳዋ ላይ በጣም የሚያሳዝኑ ብዙ ነገሮች አሉ በማህበራዊ ጉዳይ ላይ
يو يمدد طوان بالملكات بتاعم مياسة الزنيونة دريدوا وست عندك كتمان نتوى نتوى يمدد طوى يمدد طو بفرسنت بيتكمت عشان سدس نتوى عن بفرسنت بيتشان أبو رانو نتوى يبامبوا وها أدنتو يبامبوا عن وها مدد تاتي ميشلو سلاس منت نتوى عند سمنت فرسنتو يبونوا وها يمتني منو عون باون سات بونوا وها ميبارو تكلال تزكتوا على بني غراتشين دريدوا على بهاي يعني መንገድ ቢቀሩ ተደርጓል 3.4% የሚሆነው ደግሞ ለጤና ጠንቅ የሆነ የጉድጓድ ውሃ ቢጠቀም ነው የድሬዳዋ ህዝብ። ይሄን ባንድ ከተማ ለዛውም በድሬዳዋ ስልጣኔ የነበራት አገር ድሬዳዋ ውስጥ እንደ አለ ከተለ አጠቃለ እና እንደዚህ በጣም አስቸጋሪ ነገሮች ናቸው። ብዙ ነገሮችን በዳታ መልክ ማየት እንችላለን። ይሄ በተለያዩ ድረገጾችና በተለያዩ ግለሰቦች በተለያዩ ወጣቶች አሁን ወጣቶች በአጠቃላይ በጣም በርካታ የሆነ ወጣት የኛን ድረገጽ በራዋ ንግስት የሚለውን የድሬዳዋ ኮምፕረሄንሲቭ ሰከንደሪ ስኩል የሚለው የድሬ ትሪቡን የሚለውን ድረገጾች የሚመለከቷቸው ሰዎች አሁን 50000 60000 70000 ደርሷል ባንድ ፖስት ማለት ነውና በጣም በርካታ ወጣቶች እየተሳተፉ ያሉበት እንትን ነው ዘመቻ ነው በጣም በርካታ ወጣት ማለት ነውና እነዚህ ወጣቶች በሙሉ የሚጠቅሷቸው በርካታ የሆኑ ችግሮች አሉ። ከነዛ በርካታ የሆኑ ችግሮች ውስጥ ነው እንግዲህ ካለን ጊዜ አንፃር የተወሰኑትን ነገር መጥቀስ የቻልኩት። አመሰግናለሁ። ምን ጨርሰው አይደለም ተከታታይ ሙልጌታም በጣም እንፈልጋለን ከሌሎች ሰዎች ጋርም ጨምሬ ውይይት እናደርጋለን። ሙልጌታ በድሬዳዋን በዝርዝር ከሚያቁት ሰዎች ወጣቶች አንዱ ነው። እኔም ለመጀመሪያ ጊዜ ወደ ድሬዳዋ ሁለተኛ ጊዜ ሲሄድ ከተማሪዎች ጋር ቅርብ ተሰሰር ፈጥሬ ከነበረው አንዱ ሙልጌታ ነው። ደውም ማስተውሰው የ ወጣቶች ሊግ ዶክመንትም ለማዘጋጀት ከአዲስ አበባ ይሃድጋ በድሬዳዋ ይሃድግ የጋራ ትስስር የነበረበት ነውና የድሬዳዋ ችግር በትንሹ አንስተ ነው የምንጨርሰው አይደል። መዋቅራዊ ችግር ነው ድሬዳዋ ያለባት። ይሄ መዋቅራዊ ችግር ደግሞ መዋቅራዊ በሆነ መልኩ ነው መፈታት ያለበት። በብጥስጣሽ በሆነ ነገር አይደለም። ቅድም ሙልጌታ ያነሳቸው የማንነት የገ መንግስት ዕቅና ጥያቄ የራስን በራስ የማስተዳደር የራስን በራስ ማስተዳደር ሲባል ህዝቡ መርጦ የራሱ አስተዳደር የሚመደብበት የሚሽርበት የሚሾሙበት ተጠያቂነትን የሚያዳብርበት ከራሱ ሰዎች ተጠያቂ የሚያደርግበት ዘርፎም የሚሄዱ ሳይሆን እዛው በማህበረሰብ ውስጥ እጃቸው እየተጠነቆለ ሲሰርቁም የሰረቁትን ነገር ህብረተሰቡ የሚያጋልጥበት ነገር መፈጠር አለበት። ይሄ 44 20 የሚባለው ኢፍታ የሆነ አሰራር እና በሮቴሽን አሁን እንደተባለው 5 አመት ሶዴፓ 5 አመት ወዴድ እየመጣ የሚገዛበት አካሄድም ትልቅ የማዋቅራዊ ችግር የፈጠረበት ነው። ዶክተር ሰለሞን ምናልባት አንተንም ይሄን ጥያቄ ላንሳልና ተጨማሪ 3 ጥያቄዎች ለዶክተር አብይ አቅርብ ትባል ወይም ካቀረባቸው ነገሮች 3ቱን አንሳልኝና ወደ ማጠቃለያው እንሄዳለን። በአብዛኛው ያው ሙሉጌታ ብሎታል ግን እኔ የምጨምረው ምንድነው አንደኛ እኩልነትና ፍትህ ድሬዳዋ ላይ እንዲፈጸም ነው። አንደኛው ጥያቄ ዋናው ጥያቄያችን ይሄ 40 20 የሚለው ያሰራሩ ሁኔታ እንዲወገድ ነው። ሁለተኛ የኢኮኖሚ ኦፖርቹኒቲ እንዲከፈት ነው ድሬዳዋ ላይ። ምክንያቱም በአሁን ሰዓት እንዳልኩት ቀደም ቀደምት ከነበሩት የኢትዮጵያ ከተሞች ውስጥ አንዷ ኢንዱስትሪ ከተማ የነበረችው ድሬዳዋ ኢንዱስትሪ ወደሌላት ከተማነት እየተለወጠች ነው ያለችውና ይሄ ኦፖርቹኒቲ ተከፍቶ የኢንዱስትሪያል ኮምፕሌክስ በድሬዳዋም እንዲገነባ ሁለተኛው ጥያቄ ነው። ሶስተኛው ጥያቄ ህዝቡ ራሱን በራሱ ማስተዳደር እንዲችል የድሬዳዋ ህዝብ የፈለገውን ቀደም ሙልጌታ ብሎታል ሶማሌ ይሁን ኦሮሞ ይሁን አማራ ይሁን ትግሬ ይሁን ሪሊ ያ አይደለም ጥያቄያችን። የዘር ጉዳይ አይደለም የሃይማኖት ጉዳይ አይደለም
capable هنا يتمارا حزبون ممرات ميتشل يدريدوا حزب دمو يمي تمامن بيت سو حزبو يمي مرتو مهم مشال اللبت نجي ما ان من دفلقة يراسون سو يمي سيم بيت مهون اللبت مهي موجد اللبت هنا عنده تلقو شجر كده ما انتم بلوها لي مواكر شجر يلكو عنده هنا نا إني من أورينج سوست تياك وش نزينا شو يا أربعة أربعة يا قدر يا إقonomي قدر هنا يا مرارو يا مرارة تومتا يا مستكاكل اللبت بيجن ما منو إن هنا تياك أشين دمو دكتور أبي ودزي ود أمريكاني من أورو أمريكانو ودزي ود أمريكا سيمتو دي سيم هنا لوس أنجلس وينم دغمو مينيسوتا يدالو ميبال نجار الله كسوستم كتاموش لا يلا شو يدريدو على جوش بتشاس هون يعني إثيوبيا هي هن أنت ياك إيفي تاوي هون هنيتها لتت أيكوي جبان نا عدراشون تياك هون التانسون نيم كتاجينيا ولا مت أيك ودو على للم نقدر ما لنا شو مين تياك هند التانسون نا دكتور أبي هند تايكولن بزيا قطع بتأيك الله مسكنا دو الناس إن عون الكرتا دكتور وان نو مفتي ازواين بيتنينت وادلم عنداندي ازواين بيتنينت ميفتاتشو چگروچ وساينچو بيي سلامامن نو نا يليلاو هاكال مدگف ينانتم پيتيشن مفرمو اند اند نگر هونو ايتيوپيا وس لوط يامتا يالو ازواين بيتنينت نو ازواين قناقي نو نا كزا انصار متلوت نگر يلم وي تنش انت سلالي نو دكتور انتلستنا بودا مولگيتا متالو አው ህዝባዊን ቢጠኝነቱ መልካም ሆኖ ያለ አሁን አየክ ያለው አመራር ባሁን ሰዓት ፑሽ ያደረጉት ያለው ወጣቱን በሰላማዊ ሰልፍ በማድረግ ምስሎችን ጥያቄያቸውን ይዘው ሲወጡ እየደበደቡና ያሰሯቸው ነው ያሉት። ስለዚህ በተቻለ መጠን እነዚህ ወጣቶች ላይ ይሄ አይነት ግፍ እንዲፈጸምባቸው ማንፈልግምኛ እና በተቻለ መጠን ግን በዶክተር አብይ በኩል መልስ እንዲመጣልን ነውና ዋናው ካምራሩ ኃላፊነቱን አገሪቷን እየመራ ያለው ዶክተር አብይ ስለሆነ ከሱ መልስ ለማግኘት ነው ትልቁ ጥያቄያችንና ያው ካምፔይንም እናደርገው ፒቲሽንም እናስፈርመው ጥያቄያችን ለዶክተር አብይና ለላለው መንግስት እንዲደርስ ነው። ማጠቃለያ ሙልጌታ እንደው የድሬዳዋ ህልም ራህይ ምንድነው እሱን እንየውና ምንድነው ራህይ አይነው እንደው በጣም እንደምትቆረቆራቃለው ህልምና ራህይና መፍትሄዎቹን አንተሳና አጠቃል። ኦኬ እንግዲህ እንግዲህ በድሬዳዋ ለድሬዳዋ ያለኝ ህልምና ራህይ ድሬዳዋ ሁሉም ሰው በእኩልነት እና በፍትሃዊነት የሚኖርባት በንግዱ በአገልግሎቱ በኢንዱስትሪው የበለጸገች በጣም ድሬዳዋን ማበልጸግ በጣም ቀላል ነገር ነው። ብዙ መሰረት ልማቶች የተሟሉባት እንትነች ከተማ ነች። በደርግና በኃይለሥላሴ ጊዜ እንግዲህ ያለፈውን መውቀስ ብቻ ሳይሆን ማመስገንም ስላለብን በእነሱ ጊዜ ኦሬዲ እንትን ያሉ የተፈጠሩ መሰረተ ልማቶች ኢንተርናሽናል አየር መንገድን ጨምሮ ለወደብ ቅርብ የባቡር ትራንስፖርቱ እንደዛው ቅርብ መሆኑ ያን ማድረግ የሚያስችል እድል አለ። ስለዚህ በኢንዱስትሪ የበለጸገች ወጣቶቿ ልጆቿ የማይሰደዱባት የማይሸማቀቁባት በሰላም በፍቅር ከዚህ በፊት እንደሚደረገው መኖር የሚችሉባት ድሬዳዋን ማየት የኔ ቪዥን ነው ራይ ነው አይ ቲንክ የብዙ የድሬዳዋ ወጣቶችም ራይ እንደሆነ 100% እርግጠኛ ነኝ። ወደ ማጠቃለያው ስመጣ ቅድም የገለጽከው ነገር መሰረታዊ ነገር ነው። በነገራችን ላይ ከምንም በላይ በየትኛው ማድረግ በየትኛው መንግስቃሴ ውስጥ የመጀመሪያው ቁጥር 1 የህዝቡ መደራጀት የህዝቡ እንቢተኝነት ነው። የመጀመሪያው ነገር የህዝብን እንቢተኝነትን የሚተካ ምንም ነገር የለም። የህዝብ እንቢተኝነት በርካታ ውጤቶችን ማምጣት የሚችል ውጤት ማምጣት የሚችል ብቻ ሳይሆን ውጤቱንም ፈጣን የሚያደርግም ጭምር ነው። በተለይ ሰላማዊ የሆነ ነገር በሰላማዊ በሆነ መልኩ መታገል እና ለቆሙለት ዓላማ ተጽናት መታገል መሰረታዊ የሆነ ነገር ነው። ስለዚህ የመጀመሪያው ቁጥር አንዱ ህዝቡ የጀመረውን ነገር ወጣቶቹ የጀመሩትን ነገር ወጣቱ በነገራችን ላይ
በጣም በሚገርም ሁኔታ ነው እየሰሩ ያሉት ወጣቶቹ። ቅድም የገለጽነውን የድሬዳዋ ልጆች ህብረት የሚለውን የድሬዳዋን የበረሃዋ ንግስት የሚለውን ማየት ብንችል፣ የድሬዳዋ ድረገጾችን እንትን ፔጆችን ማየት ብንችል ወጣቱ ምን ያህል በየቀኑ በየዕለቱ የወጣቱ ጥያቄ የወጣቱ ጉዳይ የወጣቱ ሀሳብ ሌላ ነገር የለም። አሁን በአሁን ሰዓት ማለት ነው እንዳለ ጥያቄው አርባ አርባ ሀያ ይቁ ጥያቄው በጠቅላላ ድሬዳዋ ፍትሃዊ የሆነ ነገር ይፈጠር፣ እኩልነት ይስፈን የሚሉ ጥያቄዎች ናቸው። ማንም ሰው ዳታ ቢያይ ወይም ቢሰራ ይሄን ያህል ማረጋገጥ የሚችለው ነገር ነው። ድሮ ፎቶ ምናምን የሚፖስት የነበረ ወጣት አሁን ይሄ የለም። በዚህ ፋንታ እኛ እኔ አይቼው በማላውቀው የትኛውም ሙቭመንት ውስጥ እንቅስቃሴ ውስጥ በነገራችን የሚዲያ ድል ነው ያላገኘ ነው እንጂ በየትኛው ሙቭመንት ውስጥ የሌለ በየጊዜው አዳዲስ ነገሮች እየተፈጠሩ በተለይ በሎጎዎች ዙሪያ አዳዲስ ነገሮች እየተፈጠሩ ፖስት የሚደረጉበት የድሬዳዋ እንቅስቃሴ ነው፣ ፍትህ ለድሬዳዋ የሚለው ሙቭመንት ነው። ስለዚህ ይሄ ሙቭመንት ተጠናክሮ መቀጠል አለበት። ዋናው ትልቁ ነገር ዶክተር አብይን ጆሮውን ወደ ድሬዳዋ እንዲያዘነብል የሚያደርገው ነገር የመጀመሪያው ቁጥር አንዱ ነገር የህዝቡ መደራጀት ነው። ዶክተር አብይ ብቻውን ወይም የዶክተር አብይ መምጣት ዘለቄታ የሆነ መፍትሄ ሊሰጥ አይችልም፣ በእኔ እምነት ማለት ነው። ህዝቡ ተደራጅቶ አሁን ባለው አካሄድ መቀጠል ከቻለ ውጤት ማምጣት ይቻላል። በዚሁ አጋጣሚ በጣም ግዙፍ የሆነ የድሬዳዋ ወጣቶች ህብረት በጣም ግዙፍ የሆነ አሁን ኦልሞስት ወደ 5000 ሰዎች የተመዘገቡበት የወጣቶች ህብረት ለማቋቋም እየተሰራ ነው ያለው፣ ኦን ዘ ግራውንድ ማለት ነው እየተሰራ ነው ያለው። ስለዚህ በዚህ አደረጃጀት ውስጥ በንቃት በመሳተፍ በመመዝገብ ይሄ ጥያቄ ብቻ ሳይሆን 44 ጥያቄ 44 20 የነገ ሊፈታ የሚችል ጥያቄ ነው። 100% ይፈታል። በዚህ ትግል ውስጥ እስከቀጠልን ድረስ የሚፈታበት እንትን ጊዜ ሩቅ አይደለም፣ ነገ ነው የሚፈታው። ይሄ ከተፈታ በኋላ ግን ለድሬዳዋ ያለንን ፍቅር በስራ በእውቀታችን ባለን እውቀት ሁሉ አገልግሎት ልንሰጥበት የምንችለው ትልቅ ግዙፍ የሆነ ድሬዳዋን ሊጠቅም የሚችል ግዙፍ ህብረት ስለሆነ እየተቋቋመ ያለው በዚህ ህብረት ውስጥ መሳተፍ ወሳኙ ነገር ነው እና ከምንም ነገር በላይ ይሄ ህብረት ነው ወሳኙ እና ይሄን ህብረት ማጠናከር ነው። ይሄ ህብረት ከተጠናከረ ማንንም ቢሆን እንኳን ዶክተር አብይ በጣም ፖዚቲቭ የሆነ ነገር ያለው ሰው ነው፣ ሌላውንም ሰው ቢሆን ጠምዝዞ ወደኛ ጥያቄ ማምጣቱ አይቀርም። ስለዚህ የመጀመሪያው መሆን ያለበት መደራጀቱ እና ይሄን የተደራጀውን እንቅስቃሴ ማስቀጠል ማንቀሳቀስ ነው የሚሆነው። አመሰግናለሁ። ጥሩ ማጠቃለያ አለ ዶክተር? አይ መጨረሻ ማለት የምፈልገው ቅድም ሙሉጌታ እንዳለው የድሬዳዋ ልጆች በዓለም ዙሪያ በጣም ብዙ ቦታ ተበትነናል፣ በአውስትራሊያ፣ በኤሮፕ፣ በአሜሪካ እና እንዲሁም በተለያዩ ሀገሮች እና ይህ ሁሉ ኢኮኖሚካል ፓወር አለው። የድሬዳዋ ልጆች ገብተው ሀገራቸውን እንደገና ከተማቸውን የመገንባት ኃላፊነትም አለብን። ያንንም ለማድረግ ደግሞ አይኖ ብዙዎቹ ፈቃደኞች ናቸው እና ይህም አፖርቹኒቲ አብሮ እንዲመቻች ነው ለዶክተር አብይም ተጨማሪ የምለው እና መሆንም እንደሚችል ደግሞ ተስፋ አለኝ። ሙሉጌታ እንዳለው ያው አወቃቀሩን እያዘጋጀን ነው፣ ከወጣቶቹ ጋር ይህንን እየተጠናከረ ነው ያለው። ሁኔታዎች በፈቀዱ ሰዓት እናንትን የምናስበውን ፕላናችንን እና እቅዳችንን ለወጣቱም ለህዝቡም እናሳውቃለን። በዚህ ሁሉም እንዲተባበረን ነው የምንጠይቀው። አመሰግናለሁ ዶክተር ሰለሞን ረታ እና ሙሉጌታ ብሩ የድሬዳዋና መዋቅራዊ ችግሮቿ በሚል ሰፊ ሰዓት ሰጥተን ውይይት አድርገናል። ፍትህ ለድሬዳዋ የሚል ካምፔን አለ። ይሄ ካምፔን በማህበራዊ ድረገጽም በተለያየ መልኩም ለወራት የተከፈተ ነው። ዶክተር ሰለሞንም ወጣት ሙሉጌታ ብሩም እንደነገሩን አበረታች ውጤቶች እየመጡ ነው። የድሬዳዋ ችግር ሰፊ ነው። ቀድሜም እንደጠቀስኩት ከፍተኛ የሆነ መዋቅራዊ ችግር ያለበት እና መዋቅራዊ መፍትሄ የሚጠይቅ ነው። የድሬዳዋ ነዋሪ ራሱን በራሱ የሚያስተዳድርበት ወይም ደግሞ ነዋሪው ተጠያቂ ለራሱ ተጠያቂ የሆነ አስተዳደር የሚያመጣበት ሁኔታ የሌለበት የቻርተር ጥያቄዎች ያሉት በተለያየ ጥያቄዎች ያለው ህዝብ ነው። ወጣቶቹ ዛሬ ተሰደው በአረብ ሀገር በተለያዩ የዓለማት እንዲሰደዱ የተደረገበት ነው።
كدمي سيتو تشونون بزرزر ملغيت عن ستوتال نزين ما كراي تشغروش يكونوميم يبوليتيكام يمهابراي تشغروشن مفتات وساين قدايا درغة موسادي نوربنال إساتم تكتاتاي ينانتن زمچا كدم ملغيت عن السوى ميديا تراتم كالة بتشالة متن بانكسكاسيو تشاتشون ريم انجرين دريدوان دراسي كتمانو موسدات ندمتاكو بزي قدايا لاي بنكات النسات تفعلن دكتور أبي يهين عندما يدمت جمت علىو نزين شجروتشم لما افتات في اللاجوت ندالو جمت علىو بتكتاتي ويتوش النار قالن لزاريو بزي ناقوم دكتور سلمون رتانا وملقيتا برو الجيب بتعامل سجنالو غير استلن أدم أي تعمل كاشو تشين ليلو شيء ساعات برنامجين عند تكتاتلو يجابسكو كوديوس سنة بتعلىو سلام.